ጤና ይስጥልን ውድ ተመልካቾችና አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። በዛሬው አጀንዳችን የውይይት ርዕሳችን ሆኖ የሚቀርበው የተቃውሞ ፖለቲካ ክሽፈትና የአማራ መሪ ድርጅት እጦት በሚል ዙሪያ ይሆናል። ለዚህ እንግዲህ ውይይቱን በሚመለከት ሀሳቡን እንዲያጋራን ያቀረብነው እንግዳችን ባልደረባችንም በአንዳንዴ አቶ አስፋው ጌታቸው ይሆናል። ለቴክኒኩ ቅንብር ከኛ ጋራ በረከት አምበሉ አለ። እኔ በአወያይነት ያለሁት አፈወርቅ አግደው ነኝ። በቅድሚያ ይህንን ውይይት በምናካሄድበት ጊዜ በአብዛኛው ወገኖቻችን ደርሶ ሰዎች ሀሳቡን መጋራት እንዲችሉ እናንተም ላይክ፣ ሼር፣ ሰብስክራይብ ማድረጉን እንዳትረሱ በትህትና እንጠይቃለን። እንግዲህ አስፋው ጌታቸው እንኳን ወደ ኢትዮጵያዊነት ድምፅ መጣ። ወደ ውይይቱ እንግዲህ እንገባለን። ወደ ውይይቱ ስንገባ እንዲሁ እንደ መንደርደሪያ የምንናገራቸው ነገሮች ይኖረናል። በአሁኑ ሰዓት የኢትዮጵያ ሁኔታ በጣም እጅግ አስጊ በሆነ እና አሳሳቢ በሆነ ሁኔታ ላይ እንደሚገኝ ሁላችንም የዕለት ተዕለት የሀሳብ አድማሳችን ሆኖ ተቀምጧል። ጭንቀቱ እየጨመረ መጥቷል። አገር ወደ መፍረስ ደረጃ ደርሳለች የሚል ስጋትም በበርካታ ሰዎች አይምሮ ውስጥ እየገባ ሀሳባቸውን ሁሉ በዛ ዙሪያ እንዲያጠነጥኑ ተገደዋል። በሌላ በኩል ደግሞ የሙያ ባለቤቶች የሆኑት በሰለጠኑበትና በሚያውቁት ሙያ ለዚህ መፍትሄ መፈለግ ያስፈልጋቸዋል የሚል ግምትም አለን። በተጨማሪም ደግሞ በተለያዩ ችግሮች ዙሪያ ራሱን አስገብቶ ኢትዮጵያን ለዘላለም እኔ ካልገዛው ብትንትኗ ይውጣ የሚለው ህወሓትና የእሱም ደግሞ የጡት ልጅ ወይም እንደ እንግደ ልጅ ሆኖ አሁን ደግሞ ጊዜ ስለሰጠው ስልጣኑን የያዘው ይሄ የብልጽግና ኦህዴድ ፓርቲ አሁንም የኢትዮጵያን መበተን ሌሎችን ህዝብን ከህዝብ ጋር እያጋጨ በጎሳና በጎጡ እያለያየ በደም እንድንራጭ ለማድረግ የራሱን እቅድ በደንብ ወጥኖ በተግባር በእቅድ በመርሃ ንድፍ ነድፎ እየተንቀሳቀሰ ስለመሆኑ ህዝባችን በሚገባ ያውቀዋል። ጦርነትን ህወሓት በሰሜኑ የሀገራችን ክፍል እየጎሰመ ነው። አንዳንድ ቦታዎችንም እንደው ለማደናገጫ ተኩስም ጀምሯል የሚባሉ መረጃዎች ደርሰውናል። በሌላ በኩል የአማራን ግዛት በተለይ ደግሞ ወልቃይትና ጠገዴን እንዲሁም ራያንም ጭምር ወደ ራሱ ለማስመሰል የሚያደርገውን ሴራ አንዳንዴም ከራሱ ልጅ አሁን ካሳደገው ኦህዴድ ብልጽግናም ጋር በመመካከር በሌላ ጊዜ ደግሞ ኢትዮጵያን ለማፈራረስ ሲፈልግ ደግሞ ወልቃይት ጠገዴ የራሱ ሆኖ እናንተ የፈለጋችሁትን ሁሉ ለማድረግ ልበሉ የፈለጋችሁትንም ሁኑ ለማለት በሚያስችለው መንገድ ኃይሉን እያጠናከረ መምጣቱ በደንብ ይስተዋላል። እንግዲህ ይህንን ስንመለከት ደግሞ የኢትዮጵያችን ባለውለታ መከታና ጋሻ የሆነው ፋኖ በአማራው አካባቢ የደረሰውን ጥቃት በመከላከልና የመከላከያ ሰራዊት አባላትንም ከአደጋ በማዳኑ ረገድ የተጫወተው ሚና ሊያሸልመው ሲገባ በማዕከላዊ መንግስት ደረጃ እየተወነጀለና እየተወገዘ መገኘቱ እጅግ የሚያሳዝን ሆኖ ታይቷል። ከዛም አልፎ ትጥቅ እንዲፈታ የሚደረገው ሴራ በማዕከላዊ መንግስት በአብይ አመራርና በእነ ተመስገን ጥሩነህ እንዴት እየተሴረበት እንዳለና በአሁኑ ሰዓት የአማራው ልዩ ኃይል ከያዘበት ይዞታ ከሰሜኑ የራሱ ግዛት ለቆ ወደኋላ እንዲመለስ እና ቦታውን የሚከታተለው እና የሚቆጣጠረው የሚጠባበቀው እና የሚከላከልለትም የአገር መከላከያ የፌደራሉ ሰራዊት ነው ተብሎ መከላከልም መቋቋም በማይችልበት ደረጃ ከቦታው እንዲለቅም ተደርጓል። ከዚህ ጋር ተያይዞ ባለ 52 ገጽ የአማራን ህብረተሰብን በተለያዩ መንገዶች ማጋጨት ማለያየት እና ፋኖንም ደግሞ እያደኑ እንዲሰጡት ለማድረግ የእነ ተመስገን ጥሩነህ የደህንነት ክፍል ከአብይ ጋር እየተመካከለ የሚያደርጋቸው ነገሮች እጅግ አሳዛኝ በሆኑበት ደረጃ ስንደርስ እነ መረራ ጉዲናን የመሳሰሉ ደግሞ በጣም አጸያፊ ብዙ ተማሪዎችን አስተምሮ ባወጣበት አእምሮ እንደገና ዘረኝነትን በህዝብ ዘንድ በማምጣት የሚሞተውን የአማራን ወገን በተሰማራበት በተለያዩ አገሪቱ ክፍል በሰላም እንዳይኖር ለማድረግ የሚያስችሉትን ስራዎች ከመስራት ይልቅ በተዘዋዋሪና በተገላቢጦች አማራውን የሚገለው አማራ ነው ለማለት በሚያስችል አይነት መንገድ በቅርቡ ባወጣው ጋዜጣዊ መግለጫ አማራውን እየገደለ እና የኦሮሚያን ግዛት እያጠቃ ያለው የአማራው ፋኖ፣ የአማራው ልዩ ኃይልና የአማራው ሚሊሻ ነው በማለት በቤኒሻንጉል ጉሙዝና በተለያዩ የኦሮሞ ክልል ውስጥ የሚፈጸሙትን ግፎችና በደሎችን በአማራው ላይ አምጥቶ በፋኖ ላይ ለመደፍደፍ እየፈለጉ ያሉበት ሁኔታ ከማዕከላዊ መንግስት ከኦሮሚያ ክልልና ከልዩ ልዩ አስተዳደሮቹ ጋር የሚደረገውን ሴራ በይፋ የሚያሳይ ስለሆነ ይህንን ውግዝ የሆነ አስተሳሰብና ፋኖንም ትጥቅ በማስፈታት ስም በማጥፋት ወንጀል ከዚያም ባሻገር የሚሞተውን አማራ ደሙ ከልብ እንዲሆን ማንም ተቆርቋሪና ተቆጪ ወጥቶ ለዓለም አደባባይ እንዳበቃ የሚያደርገውን ሴራ በደንብ እየሰሩ ስለሆነ ያው በፊት አቶ ጀነራል ኃይሉ ጎንፋ እንደተናገረው አብይም ኦሮሞ ነው፣ ማን ነው አብይም ኦነግ ነው፣ እኔም ኦነግ ነኝ፣
ከዛም ደግሞ ሌሎችን በሙሉ በኦነግነት የሚንቀሳቀሱትም ኦነግ ናቸው። ሀይ ማና ይሄ ሽመልስ አብዲሳ የሚባለው ስሙ መቼም ሁሌ ስለሚጸየፈው ነው መሰለኝ ከአፌ ይጠፋል። የሚሰራቸው ግፍ ግን የበረከቱ ናቸው። ሽመልስ አብዲሳም ኦነግ ነው እያለ ይናገር የነበረው በአተገባበር ደረጃ አንድ መሆናቸውን የሚያረጋግጥ ስለሆነ እነኝና የመሳሰሉ ችግሮች ሲፈጥሩ፣ ዛሬ ደግሞ በተለያዩ ቦታዎች ዳንግላም ሳይቀር የአስቸኳይ ጊዜ አይነት አዋጅ ወጥቶበት ፋኖን እያስረከቡ እንዲያሳስሩ ወይም እንዲያስገድሉ እሺ ያሉትን ደግሞ በማዕከላዊ መንግስት ስር ሰልቅጦ ለማወጥ የሚደረገው ሴራ እጅግ አደገኛ ስለሆነ ጉዳዩን በጥቅሉ ስንመለከት እውነትን የሚዘግቡትንም ጋዜጠኞችንም ቢሆኑ እነሱ አስተሳሰብ በዛ የዘገባ ጉዳይ ካልተካተተ ድራሻቸው እንዲጠፋና አከነዋወናቸው እንዲሰናከል በማድረጉ ሂደት የቢቢሲ ጋዜጠኛ ዘጋቢውን የአማርኛ ክፍል ባልደረባ የነበረውንም ሰው ከዚህ በኋላ እንዳትዘግብ በሚል ማስጠንቀቂያ እንደተሰጠው በደንብ የሰማንበት ስለሆነ በጥቅሉ ስንመለከት ኢትዮጵያ በጣም ብዙ ችግር ያለባት ሲሆን የችግሩ ደግሞ ዋነኛው ቁና እንዲሆን የተፈለገው አማራ በመሆኑ አማራው በአሁኑ ሰዓት የችግር ምንቸት ሆኗል። የችግር ቋት ሆኗል። አምጥቶ የችግርን መዓት የሚያስቀምጡበት በአማራው ላይ በመሆኑ አማራው በአሁኑ ሰዓት መሪ ድርጅት ስለሚያስፈልገው እና ተቃዋሚ የፖለቲካ ድርጅቶች ነን የሚሉት አሁን ደግሞ በሌላ መንገድ በአማራው ሕዝብ ነግደው እንደነ አብን ያሉት ለነፃነትና ለዲሞክራሲ ብሎ እንደነ ኢዘማ አይነት ያሉት ትልቅ ነገር ተናግረው ትላንትና በተጸየፉት ህገ መንግስት ስር ምለው ገብተው የአስገዳዩን ስርዓት በጀርባ አጥንትነት እያገለገሉ የተቀረውን የኢትዮጵያን ህዝብ ደም በምደም አረንቋ ውስጥ የሚያጨፋጭፉና የሚያጋድሉ የሚያቋስሉ መሆናቸው ስለተረጋገጠ የዚህ የውይይታችን ርዕስ የተቃውሞ ፖለቲካ ክሽፈትና የአማራ መሪ ድርጅት እጦት በሚል መወያየት እንድንችል አድርገን ስላቀረብን እንግዲህ በዚህ ላይ እንግዳችን አስፋው ጌታቸው ሀሳብህን በቅደም ተከተል እንድታስቀምጥ ወደ መድረኩ ተጋብዘሃል። አመሰግናለሁ። እሺ፣ በጣም ነው የማመሰግነው የኢትዮጵያዊነት ድምፅ እንዲሁም አፈወርቅ ድጋሚ ስለተገናኘን በጣም ደስ ብሎኛል። ያነሳነው ርዕስ በእውነቱ በጣም ሰፊና በኢትዮጵያ ፖለቲካ ስብራቶች እና ክሽፈቶች በተለይ የተቃውሞ ፖለቲካ ክሽፈት መነሻ እና መድረሻው ዛሬ ላለበት አጠቃላይ ሀገራችን የወደቀችበትን የእርስ በርስ ጦርነት በሙሉ ምክንያቶቹን ዛሬ አገሪቷን እየገዙ ባሉ ሰዎች ላይ ብቻ የሚደፈደፍ ሳይሆን አጠቃላይ የተቃውሞ ፖለቲካችን አሳቤ ምን ላይ የተመሰረተ ነበር የሚሉት ነገሮች ከትላንት ከሞናርኪ ስርዓት ወደ መድበለ ፓርቲ ስርዓትም ወደ ይሁን ወደ ደርግ ስርዓት ከዛም በኋላ የተደረጉ የፖለቲካ ልውውጦችም ወይንም የፓርቲዎችን መደራጀት እና በፓርቲዎች መካከል የነበሩ ውዝግቦችን ስናነሳ ከዛ የሚጀምር ነው ብዬ ነው የማስበው። ስለዚህ የኢትዮጵያ የተቃውሞ ፖለቲካ ስብራት ከየት ይጀምራል የሚለውን በቅድሚያ ማየቱ በጣም አስፈላጊ ነው ብዬ ነው። የኢትዮጵያ ዛሬ ላለችበት መሰረታዊ ችግር ዛሬ ያለው ትውልድና ዛሬ ያለው የፖለቲካ አስተሳሰብ ብቻ ሳይሆን ትላንትና በተለይ እንግዲህ ኢትዮጵያ ወደ መድበለ ፓርቲ ስርዓት ወይንም ደግሞ ወደ ህዝባዊ አመራር ከሞናርኪ ወይንም ከንጉስ ስርዓት ወደ ህዝባዊ ወይንም ወደ ደርግም ወይም ወታደራዊ አገዛዝ የተለወጠችባትን ጊዜ ወደኋላ ሄዶ ማሰብ ተገቢ ነው እላለሁ። እዛ አካባቢ ጋር የተፈጠሩ ክፍተቶችና የፖለቲካ ስብራቶች ናቸው ዛሬ አገራችንን ላለችበት የመድበለ ፓርቲ ፖለቲካ ስርዓት እድገት ሳንካ የሆኑ ነገሮችን ማየት የምንችለው። ለምሳሌ የደርግ ስርዓት ልክ አብዮቱ በ1966 ገንፍሎ የህዝቡ ብሶት፣ ረሃቡ፣ አጠቃላይ አሁን እንደምናየው ኢትዮጵያ ጭንቅ ያለችበት ሁኔታ ውስጥ እንዳለ ሁሉ 1966 አካባቢ የነበረው የነዳጅ የታክሲ ሹፌሮች ስራ ማቆም፣ የወታደሩ የገንዘብ ጥየቃ ወይም ደሞዝ አነሰኝ ማለት፣ በአጠቃላይ የመሬት ላራሹ እና የምርትና ስርዓት ሲስተሙ የዚህ ጭሰኛና ሎሌ የሚለው እነዚህ ነገሮች በሙሉ ተዳምረው በተለይ የወሎ ረሃብን ጨምሮ የንጉሱን አገዛዝ ስርዓት ወደ ሌላ ፓራዳይም ሺፍት እንዲመጣ ምክንያት የሆነ ነበር። በዛን ጊዜ እንግዲህ እንደምታውቀው አብዮቱ የተነሳው በወጣቶችና በዩኒቨርሲቲ ተማሪዎች አካባቢ ሲሆን ያ ለውጥ እየተቀጣጠለ ህዝባዊ መንግስት ይመስረት በሚለው አስተሳሰብ ውስጥ መጥቶ በወቅቱ ግን የተደራጀ የፖለቲካ ድርጅቶች እና ሲስተም ስርዓትም ኤክስፔሪየንስም ተሞክሮም የሌለም በመሆኑ ያንን ለውጥ ሊመራ እድል ያገኘው የወታደሩ ስርዓት ነበረ። ስለዚህ ወታደራዊ ደርግ ወይም ጊዜያዊ ወታደራዊ ደርግ ብሎ ነበር ራሱን ያስቀመጠው። ነገር ግን
ደርግ አገሪቷን በዛ መልኩ በጊዜያዊ ወታደራዊ አገዛዝ አድርጎ በሚገዛበት ጊዜ እንደ ኢህአፓ የመሳሰሉና የፖለቲካ አስተሳሰብና ድርጅት ይዘው የመጡ እነ መኢሶን የመሳሰሉት ሌሎችም በዛ ሰዓት ተነስተው የነበሩ ይጫት ሰደድ የሚባሉ የፖለቲካ ፓርቲዎች በሙሉ የነበራቸውን ግንኙነት ያልዳበረ ከመሆኑ ጋር ተያይዞ ወደ ግጭት ውስጥ ነው የተገባው። ወይንም ለደርግ ጊዜያዊ ወታደራዊ መንግስት እድል የመስጠትና በተወሰነ ጊዜ ውስጥ የፖለቲካ ፓርቲዎች በህጋዊ አደረጃጀትና ምዝገባ ውስጥ አልፈው ለውድድር የሚመጡበትን ስርዓት አልተፈጠረም። በዛ ደረጃ ያሰበ የፖለቲካ ድርጅትም አልነበረም። በአጠቃላይ እንደገና በወቅቱ የነበረው የዓለማችን የርዕዮተ ዓለም ወይም የፖለቲካ አሰላለፉ በሁለት ጎራ የተከፈለ በሶሻሊስቱና በካፒታሊስቱ በሚል ስለዚህ በኢትዮጵያ ውስጥ የመጣው የስርዓት ለውጥ በአብዛኛው እንደገና ያደለው ኢህአፓን በለው መኢሶን በለው ደርግም ሁሉም ተጠራርገው የሶሻሊስቱ ካምፕ ውስጥ ነበር የገቡት። በአንድ የሶሻሊስት ካምፕ ወይም አስተሳሰብ ውስጥ ገብተው እርስ በርሳቸው ሊወዳደሩ የሚችሉበትን ስርዓት አይደለም የፈጠሩት። ምክንያቱም በናቹራሊ በሶሻሊስቱ ካምፕ ውስጥ እንደምናውቀው እስከዛሬ አሁንም ድረስ በቻይና አገር ብትሄድ አንድ የቻይና ገዢ ፓርቲ ነው ያለው። ሌላ የመድበለ ፓርቲ ስርዓትን የሚፈቅድ አልነበረም። የሶሻሊስት ስርዓት አንድ ፓርቲ ነው የሚኖረው በአንድ ፓርቲ ውስጥ። በዛ ውስጥ የግለሰቦችን ነው የምትመርጠው። አበበ ከከበደ የተሻለ ትምህርት ዝግጅት የተሻለ በህዝብ ተቀባይነት አለው እያልክ ነው። ነገር ግን በኢትዮጵያ ውስጥ በዛን ሰዓት ሁሉም ሶሻሊስት አስተሳሰብ ሆነው፣ ነገር ግን የተለያዩ የፖለቲካ ፓርቲዎች ስርዓቱ ወይም ሲስተሙ ከሚፈቅደው አካሄድ ውጪ ነበረ ሊስተናገዱ የፈለጉት። ኢህአፓ ሌላ ነው፣ መኢሶን ሌላ ነው። ስለዚህ እነዚህ በጋራ ሊሰሩባቸው የሚችሉበት ፕላትፎርም ባለመኖሩ ምክንያት ኢህአፓዎች አሁኑኑ ህዝባዊ መንግስት ካልተመሰረተ ወታደራዊ ደርግ አይደለም የሚገዛን የሚል ጊዜ አለመስጠት፣ ቲፒኤልኤፎች ደግሞ ጭራሹኑ ደርግን ባለማመን ለአንድ ወርና ለአመታት እንኳን ጊዜ ሳይሰጡ ተመልሰው ወደ ጫካ ሄደው መልሰው ያንን ስርዓት ለመጣል ያደረጉት ጉዞ፣ ከዛ በኋላ ኢህአፓዎች በነጭ ለባሽ ሆነው የደርግን አብዮት ጠባቂዎችም እና መሪዎች በየቀበሌው ያሉትን እየተደበቁ መግደል ሲጀምሩ፣ የነጭ ሽብር እየተስፋፋ ሲመጣ፣ ደርግ ደግሞ ራሱን ለመከላከል በነጭ ሽብር ላይ ቀይ ሽብርን በማወጁ ምክንያት ከዛ በኋላ የተገኘው ወጣት በሙሉ እየፈለገ የመግደል ሁኔታ በኢትዮጵያ ውስጥ ፖለቲካ የሚለው ነገር ከንጉስና ስርዓት ወደ መድበለ ፓርቲ ሊመጣ የታሰበውን አስተሳሰብ ወደ ፖለቲካ መገደልና ኮረንቲና እሳት አይነትና ፖለቲካ ማለት መገዳደል የሚል የፖለቲካ አስተሳሰብ በማህበራችን ውስጥ አሰረጸ ማለት ነው። ከዛን ጊዜ ጀምሮ ፖለቲካ ተፈራ። ከዛን ጊዜ ጀምሮ ተቃዋሚ መሆን ደርግ 17 ዓመት ሲገዛ ሌሎቹ በዛኑ ጊዜ እድል እንስጠው ያላሉት ቲፒኤልኤፎች ደግሞ ጫካ 7 ሆነው ገብተው እነሱም እንደዛው እየታገሉ መጡና ስልጣን እሱን ጥለው ስልጣን ያዙ። እነሱ ስልጣን መጥተው ሲይዙ ያደረጉት ቢያንስ በቲፒኤልኤፍ ዘመን የመድበለ ፓርቲ ስርዓት የሶሻሊስቱ ስርዓትን ማገበዳጀውን ተብሎ ወደ ሚክስድ ኢኮኖሚ እና ወደ መድበለ ፓርቲ ሶሻሊስት ስርዓት ወይም በቀዝቃዛው ጦርነት ውስጥ ተዳክሞ የወደቀበት ደረጃ ላይ ደርሰው ወደ መድበለ ፓርቲ ስርዓት ኢትዮጵያ ልትመጣ የምትችልበትን እድል ላይ ደርሰው ነበር። እነ ቲፒኤልኤፍ እነ መለስ ዜናዊ ሶሻሊስት ወይንም የአፍጋኒስታን ነው የምን ያው የአፍጋኒስታኖች ማነች የነሱ ሀገር አለ ሶሻሊስት ሀገር አለች የእሷን ርዕዮተ ዓለም ነበረ እየተከተሉ የመጡ ነገር ግን ከአሜሪካ ጋር ባደረጉት የአልባኒያ የአልባኒያን ፖለቲካ እያራመዱ መጡና ጫፍ ላይ ግን ለድል ሲደርሱ ግንኙነታቸው ከአሜሪካ ጋር በመሆኑ የቀዝቃዛውም ሶሻሊስት ርዕዮተ ዓለም እየከተመለት በመምጣቱ እነ መለስ ዜናዊ ራሳቸውን ከርብተው ሶሻሊስታዊ አስተሳሰባቸውን ትተው ወደ መድበለ ፓርቲ ፖለቲካ ውስጥ ነው የመጡት። ነገር ግን ቀደም ሲል የነበረው የሰዶ ማሳደድ ፖለቲካ ውስጥ አልፈው የመጡ ተቃዋሚና ገዢ የጠላት እና የሰዶ ማሳደድ ፖለቲካ ውስጥ መምጣታቸው የሽግግር መንግስት ሲመሰርቱ የአሸናፊዎች የሽግግር መንግስት ነው የመሰረቱት። እንደምታውቀው በወቅቱ እነሱን ራሳቸውን የሚመስሉ የብሔር ፖለቲካ ፓርቲዎችን ብቻ ሰበሰቡ። አንድም ህብረ ብሔራዊ ፖለቲካ እኔ ነበረ ብዬ ለማስታወስ አልችልም። በነበረው የኢህአዴግ 1983 የሽግግር መንግስት ውስጥ የጎሳ ፖለቲካ ፓርቲዎችን የሰበሰቡ፣ ከዛ ውጭ ያለውን እንደ ጠላት አድርገው ፈረጁት። በተለይ ኢህአፓ ነበር በዛ ጊዜ የተሻለ ነው ተብሎ ይታመን የነበረው። እሱ ከሀገር ውስጥም እንዳይገባ በሽግግር መንግስት ውስጥም እንዳይካፈል አደረጉት። በኢትዮጵያ ውስጥ ደግሞ ለ17 ዓመት ጎልብቶ የነበረው የኢትዮጵያ ሰራተኞች ፓርቲ የሚለውንም ከመሰረቱ አጠፉት። ስለዚህ ያ የኢትዮጵያን አጠቃላይ የፖለቲካ ስብራት ኢሰፓ የሚለው እንደ ፓርቲ ወድቆም ተሸንፎም እንዲቀጥል አልተፈቀደለትም። ከነ ሰራዊቱም ከነ አስተዳደሩም በሙሉ ከዜሮ የመነሳት ፖለቲካ
በቲፒኤልኤፍ ወይም በኢህአዴግ መጣ። ከዛ በኋላ ኢህአዴግ ሁለት ደቂቃ አለህ። አዎ ተቃዋሚ የምንላቸው የሚባሉ ፓርቲዎችን በሙሉ ለስልጣኑ ቀበኞች እንጂ ለእሱም ቢሆን እንዲያበረቱት የሚያስችለው ተቀናቃኝ መኖር አንተ ይበልጥ ለህዝብ ተግተህ እንድትሰራ የሚያደርግ የፖለቲካ አስተሳሰብ ባለማረማዳችን ምክንያት በቀጣይ ኢህአዴግ በገዛቸው የ27 ዓመታት ጊዜ ውስጥም ቢሆን በተቃዋሚነት እኛም ፓርቲ መስርተን ስንሳተፍ ኢህአዴግ ይመለከተን የነበረው እንደ ጠላት፣ ስልጣኔን ሊወስዱብኝ እንጂ በኢትዮጵያ ውስጥ የዲሞክራሲ ስርዓትን በማስፈን ኢህአዴግ ሲወርድ መልሶ ደግሞ ተቃዋሚ፣ ተቃዋሚ ደግሞ ሲወርድ ኢህአዴግ ሊመጣ የሚችልበትን የሜንታል ወይም የማይንድ ዝግጅትም ያላደረገ ፓርቲ በመሆኑ በግሩፕ ዳይናሚዝም ውስጥ ራሱ ኢህአዴግ ለ22 ዓመት አድጎ ተወልዶ ጎርምሶ ሰርቶ እርስ በርሱ ከፈጠራቸው የራሱ ድርጅቶች ጋር ተብላልቶ ስልጣን አለቅም በማለት ይኸው ዛሬ አገራችን ለደረሰችበት አጠቃላይ ስብርብርና ችግር ውስጥ የከተተን የኢትዮጵያ የተቃውሞ ፖለቲካ የአስተሳሰብ ውጤትና የግንኙነት ይዘታችን የተቃውሞ ፖለቲካ መሰረትን ወይም የመድበለ ፓርቲ ስርዓት መርሆችን ያልተከተለ ስለነበረ ትውልዱንም በዛ ውስጥ ያልቀረጽነው ከመሆናችንም በላይ አሁን ድረስ በኢትዮጵያ ፖለቲካ ውስጥ ያሉ ሰዎች በዛ የሰዶ ማሳደድ አስተሳሰብ ጭንቅላት ውስጥ ያሉ ሰዎች በመሆናቸው እነ ብርሃኑ ነጋን በለው እነ ቲፒኤልኤፍ ሰዎችን በለው እነ መራራ ጉዲናን አስበው በዛው ከመኢሶን ጀምሮ የነበሩ ሰዎች ናቸው። እነ በየነ ጴጥሮስን እነዚህ ሰዎች በሙሉ በዛ ፖለቲካ ስርዓት ውስጥ ያሉ ሰዎች መሆናቸው አስተሳሰባቸውም ሊለወጥ ካለመቻሉ ጋር ተያይዞ ዛሬ ኢትዮጵያ ለመጣችበት አጠቃላይ የተቃውሞ ፖለቲካ ክሽፈት ለምንለው በዲሞክራሲ ምርጫ ውስጥ እንኳን ብትሄድ መራራ ጉዲና እስከ ዛሬ ድረስ ስልጣኑን ለሌላ አሳልፎ የሰጠበት ሁኔታ የለም። ጀዋርን የሚያክል ወጣት እያለ አሁን ጉባኤ አካሂዶ አልሰጠውም። መራራ ጉዲና ስልጣኑን ቢለቅ ኮንፍሊክት ነው የሚፈጠረው፣ በኦፌኮ ውስጥ ይፈርሳል፣ አይቀጥልም። አየህ፣ እንደዚህ አይነት ሰዎች እና አረጋዊ በርሄን የመሳሰሉ ያን የጫካ የገቡ ሰዎች እስካሁን በኢትዮጵያ ፖለቲካ ውስጥ ተዋናኝ ሆነው ያንን የፖለቲካ አስተሳሰብ የሚያራምዱ በመሆኑ ኢትዮጵያ ልትቀየር ፖለቲካችንም ሊያብብና ወደ መቻቻል እና አንዱ ለሌላው ጠቃሚ የሆነ የፖለቲካ አስተሳሰብ እና የመድበለ ፓርቲ ስርዓት እንዳይጎለበት አስተዋጽኦ ያደረጉት ያለፉ አስተሳሰቦች እና የዛ ባለቤት ቅሪቶች በኢትዮጵያ ፖለቲካ ውስጥ አሁንም ያላቸው ሚና እየጎላ በመምጣቱ ነው። ዶክተር ብርሃኑን ውሰደው። አሁንም በኢዜማ ውስጥ እየተፈጠረ ያለው ሽኩቻ እኔ ባለስልጣን ካልሆንኩ እኔ መሪ ካልሆንኩ እያለ አሁንም ቀጥሎ ሊድ የሚሉባቸው መንገዶች በሙሉ የዚህ መገለጫዎች ናቸው። አሁን ውስጥም የምናየው በአማራ በኩል እሱን ወደኋላ እንመጣበታለን። የአድርባይነት የሆዳም አማራነት ለወከለው ህዝብ በላይ የግል ጥቅምን ማካበትና ለግል መስራትን አስቀዳሚ በማድረጋቸው ምክንያት የአማራ ፖለቲካም እንደዚሁም የዚህ የመሪ ድርጅት እጦት ሰለባ የሆነበት ሁኔታና አማራም አሁን ላለበት ከፍተኛ ችግር የዳረገው ነው ብዬ ነው የማስበው። አመሰግናለሁ። እንግዲህ ነገሮችን በቅደም ተከተላቸው እየተወያየን እንደምንዘልቅ ተስፋ አደርጋለሁ። ቅድም የቢቢሲ ጋዜጠኛ ያልኩት ዘ ኢኮኖሚስት በሚለው ይስተካከልልኝ። ዘ ኢኮኖሚስት አንዳንዴም ለዘጋርዲያንም ጭምር አንዳንድ ዘገባዎችን የሚያቀርብ ሲሆን በአሁኑ ሰዓት ለማዕከላዊ መንግስት ወይም ለኦህዴድ ብልጽግና የበላይ አገዛዝ የሚመች ዘገባዎችን አላቀረብክም በሚል ስሜት የመዘገብ መብቱ በኢትዮጵያ የህዝብ መገናኛ ብዙሃን ተብሎ አሁን በፊት የኢትዮጵያ ብሮድካስት ኮርፖሬሽን በሚባለው ባለስልጣን አማካይነት መብቱ መከልከሉን ለመጠቆም ይወዳሉ። በመሰረቱ አንድ ህብረተሰብ ካልተደራጀ ራሱን በጋራ አሰባስቦ የሚይዝ አንድ የትግል ማዕከል ካላበጀና ወደፊት የሚመጡትንም ችግሮች ለመቋቋም ተጠናክሮ በዛ መልክ ትግሉን ካልገፋ ለድል አድራጊነት ይበቃል ከማለት ይልቅ የለፋለትና በተበታተነ ደረጃ የሞተለትም ዓላማ በሌላ ደራሽ ተለጣፊ መወሰዱ የሚቀር አለመሆኑን ያሳለፍናቸው የትግል ታሪኮቻችን መስካሪዎች ናቸው። በተማሪዎች ንቅናቄ ከዚያም የኃይለ ሥላሴ ስርዓት በሚወርድበት ጊዜ ደርግ ደግሞ እንዴት አድርጎ አሰብስፎ ሲቆይ በነበረው መሳሪያ ትጥቅና ተደራጅቶ በወታደራዊ መዋቅር በነበረው ኃይል እንዴት አድርጎ ነገሮችን አፈፍ አድርጎ እንደ ሞጭልፎት ሲያበቃ ተመልሶ ደግሞ አገሪቱ እንዴት እርስ በርስ በተለያዩ መንገዶች እንደተገዳደሉ ያንን ያው ህብረተሰቡ የሚያውቀው ስለሆነ መድገሙ እንዲሁም አዳከም ስለሚሆን መተው ይመረጣል እላለሁ። ከዚያ በተረፈ ነገር ግን አሁን ህወሓትን በምንታገልበት ጊዜ በተለያየ ቦታ ወደ ጫካ ገብቶ በኤርትራ በረሃም የነበሩ ሰዎች ይናገሩ የነበሩት ቃል እጅግ የላቀና በተለይ ይሄ ህዝብን እርስ በርስ በዘር፣ በጎሳ፣ በቋንቋ፣ በእምነት በተለያዩ መንገዶች የሚከፋፍለውና አንድነቱን ያሳጣው ኢትዮጵያን ለጠላት እጅግ ህይወቷን ክፍት አድርጎ በማናቸውም ሰዓት ራሷን እንዳትከላከል በሚያደርግ ርዕዮተ ዓለም የሚመራው ይህ የማርክሲስት ሌኒኒስት ርዕዮተ ዓለም
ይዞ የሚጓዘው የህወሓት የዘረኞች በተለይ ደግሞ ፋሽስታዊ የሆነ አመለካከት የሚያራምደው የኦነግ ህወሓት የጫካ ፕሮግራም ህገ መንግስት ተብሎ ሲመጣ ለኢትዮጵያ ጠንቅ ነው እና ይሄ ህገ መንግስት ካልተቀደደና ቅርጫት ውስጥ ካልተጣለ የኢትዮጵያ ህልውና ፈጽሞኑ ሊጠበቅ አይችልም ብሎ የታገሉት የአርበኞች ግንቦት ሰባት አባላት እውነትም የህዝቡን ትግል ተቀብለው እነሱ መሪ ሆነው ዲሞክራሲን በኢትዮጵያ አስፍነው ፍትህ የምነግስበት ሁኔታ ያስቀምጣሉ ተብሎ በሚታመንበት ሰዓት እንዴት ተደርጎ አሁን ተመልሶ በዛው ህገ መንግስት ስር የስርዓቱ አራማጅ ለመሆን የሚያስችል አንዳንድ ሹመቶችንም እየተቀበሉ መጓዝ እንደጀመሩ ያየናቸው ነገሮች ስለሚመሰክሩ እሱን ለህብረተሰባችን ትተን አሁንም ያ ትግል እንዴት ተደርጎ እንደተጠለፈ ማረጋገጫው አብይ አህመድ ራሱ ዛሬ ጠቅላይ ሚኒስትር የጦር ኃይሎች ጠቅላይ አዛዥ ሆኖ የተቀመጠው ግለሰብ ትናንትና በደህንነት መዋቅሩ የሰውን ጥርስ የሚያስወልቅ፣ የሰውን ቅልጥም የሚያሰብር፣ የሰውን ስጋ የሚያስተለትል፣ ሰውን የሚያስገድል መረጃን ለገዢዎቻችን እኛን ለሚገሉትና ደማቸውን ለሚመጡት ለህወሓቶች ሲያሳልፍ የነበረ ሰው የህዝቡን እንቅስቃሴና ትግሉን ለራሱ እንደ ጥሩ መሳሪያ አድርጎ በመቅለብ የተቀሩትንም የትግል ኃይሎችንም በማኮላሸትና ከራሱ ጋር በማስተሻሸት የነበራቸውን ግርማ በማራቅ በርካታ ችግሮችን ለኢትዮጵያ አምጥቶ ዘርግፎባት አዎ እንገል ነበር፣ አዎ እናሳርድ ነበር፣ አዎ እናስር ነበር፣ አዎ የሰውን አካል አጉድነናል፣ የኢትዮጵያ ህዝብ ነጻ ያድርግ ነጻነታችንን አሁን እንግዲህ ውን እንድናደርግ ጥፋታችንን አይቶ ይቅርታ ያድርግልን ብሎ ጠይቆ መልሶ ሰው ማስረጃ ሳይሰባሰብበት በህግ ዝም ብሎ ሳይጣራ አይታሰርም፣ አስረን አንመረምርም ሲል የነበረው ሰው ዛሬ ሰዎችን እያፈነ ወስዶ እነ ጎበዘ ሲሳይም ለችግር እንደተዳረጉና በአፈና ውስጥ ገብቶ በህዝብ ጩኸት መፈታት ቢችልም ነገ ደግሞ እያንዳንዱ ጠንካራ የሆነ ሰው በሙያውም ደግሞ ጽናትና ብቃት ያላቸው ሰዎች ዳግም እንደማይታፈኑ ማረጋገጫ የሌለበት አገር መሆኑን ስናይ ለጎበዘ ሲሳይ መታሰርና መታፈን ዋነኛው ምክንያት በከሚሴ አካባቢ በአማራው ብሔራዊ ክልል በከሚሴ አካባቢ የሚኖሩ ኦሮሞዎች በኦሮምኛ ቋንቋ ብቻ እንዲፈርዱ አማራ እዛ ያለው ራሱ ጥፋት ወይም ችግር ቢገጥመው ወይም ወንጀለኛ ለመክሰስ ቢፈልግ በኦሮምኛ እንደሚያስተረጉም እንዲህ አይነት ግፍና በደል በራሱ በአማራ ክልል እየተፈጸመ በኦሮሚያ ክልል የሚኖሩት አማሮች ደግሞ በራሳቸው ቋንቋ እንዳይማሩ እነኛ በከሚሴ ልዩ ዞን ነው የተባሉት በራሳቸው ቋንቋ እንዲማሩ በራሳቸው ፍርድ ቤት በራሳቸው ቋንቋ እንዲናገሩ ከነሱ ጋር በከሚሴ ተቀላቅሎ የሚኖሩት አማሮች ደግሞ በአማርኛ እንዳይናገሩ ተደርጎ በአማራው ግዛት እንዲህ አይነት ግፍ ሲፈጸም በኦሮሙያው ደግሞ ሌላ ችግሮች አማራው በራሱ አማርኛ እንዳይናገር የመመረጥ መብት እንዲያጣ ከቀሬውም እንዲፈናቀል የተደረጉትን በርካታ የግፍና የበደል አይነቶችን እና አፈጻጸማቸውን በዘገባ መልክ ያው በተለያየ ጊዜ ስለምናቀርብ መደጋገሙ አስፈላጊ ስለማይሆን አሁን ይሄ የአመራር ክሽፈት የፖለቲካ መሪዎች የአመራር ክሽፈት በተለይ ደግሞ የፖለቲካ ተቃዋሚዎች የፖለቲካ ስልጣን ከጨበጡ በኋላ ስኬት አምጥቷል ብለህ ታስባለህ? አስፋው፣ ክሽፈቱ ከየት ይጀምራል? ማሳያዎቹ ምንድን ናቸው? መሪዎቹ ትናንትና የገቡትን ቃል ለመፈጸም ምን አሰናከላቸው? ኢዘማን ማየት ትችላለህ፣ አብንንም ማየት ትችላለህ። ሌሎችም መሪዎች ምንድን ነው ለውጤት ያላበቃቸው? አዲስ የፖለቲካ ድርጅት ህዝባችን መመኘት እንዲችል ለነጻነት የሚቆሙ አስተባብረው አንድ አድርጎ እንደ ችቦ ይዟቸው የሚንቀሳቀስ ማዕከል ያስፈለገበት ምክንያቱ ምንድን ነው በሚሉት ርዕስ ላይ እንደገና ነጥብህን ብታስቀምጥ ይመረጣል። አሁን ወደ አንተው ልመለስ። በጣም ጥሩ። በተለይ አንተ አሁን ከህገ መንግስቱ ጋር በተለይ ያስቀመጥከው ነገር ትልቁ ለኢትዮጵያ የፖለቲካ ወይም የተቃውሞ ፖለቲካ ክሽፈት ዋነኛ መንስኤ ነው ብለን የምናስበው የኢትዮጵያ የፖለቲካ አደረጃጀት ፈቃድ በተለይ ገዢ ፓርቲ ከመጣበት ወይም የሽግግር መንግስቱን ካቋቋመበት በአብዛኛው የብሔር ነክ በሆኑ የጎሳ ፖለቲካዎችን ሰብስቦ እሱን እንደ አንድ መብት በጎሳ መደራጀት እንደ አንድ መብት አድርጎ የተጠቀመበት ነገር ግን ከመብት አኳያ ሳይሆን ያው እንደ ጣሊያን ከፋፍሎ ራስን ለገዥነት ለማስቀመጥ እንደምታውቀው መከፋፈል ከጣሊያን የመጣ ስልት ነው። ያንን ስልት ነው መለስ ዜናዊ ይህንን የተጠቀመው እና ህገ መንግስቱንም ከጫካ ይዘው መጥተው ያጸደቁት። ለምሳሌ ኤርትራን ውሰድ። ኤርትራና ቲፒኤልኤፍ በአንድ እጅ ለእጅ ጎን ለጎን ተዋግተው ነው የደርግን ስርዓትን የገረሰሱት። ወደ ኤርትራ ጋር ስትመጣ ይሄ በአሁኑ ኢሳያስ አፈወርቂ ምንም አይነት የጎሳ ፖለቲካን በአገሪቱ በኤርትራ ውስጥ አላሰረጸም፣ አልቀጠለበትም። ሁለቱም ግን በአስተሳሰብም በርዕዮተ ዓለም ለደርግ ስርዓት የነበራቸው ጥላቻም በለው በርዕዮተ ዓለም ደረጃ ተመሳሳይ ናቸው። አንድ አይነት ሆኖ ሳለ ኢሳያስ አፈወርቂ ኤርትራን እንደ ኤርትራ በውስጡ ወደ ሰባት የሚሆኑ ብሔር ብሔረሰቦች ያሉ ቢሆን የጎሳ ፖለቲካን ሳያራምድ ነገር ግን ቲፒኤልኤፍን ወደዚህ ሲያመጣው እንደውም ብሏል ለኢትዮጵያ የአንድ መቶ ዓመት አሳይመንት ወይም የቤት ስራ ሰጥቻታለሁ አይነት። በዛን ሰዓት ያው ቲፒኤልኤፍ ማለት እነ መለስ ዜናዊ መልሰው
ኢሳያስ አፈወርቂ ተላላኪ ወይም በሱ አማካኝነት የተፈጠሩ ፓርቲዎች ስለነበሩ ኤርትራን ለማስገንጠል ትግራይ ውስጥ ሌላ ትግል የሚያካሂድ አካል መፈጠር ስለነበረበት ነው። ቲፒኤልኤፍም መጀመሪያም ያኔ ከ1967 ጀምሮ የገባም ቢሆን ይበልጥ የማጠናከሩና የጋራ ሀሳቢ አድርገው ወደዚህ የመጡ። ስለዚህ ህገ መንግስቱ በመጀመሪያ ደረጃ እንዳልከውም የኢትዮጵያን ፖለቲካ የተቃውሞ ፖለቲካ እንዲከሽፍ ትልቅ አስተዋጽኦ ካበረከቱት ነገሮች ውስጥ አንዱ የዘር ወይንም ጎሳ መሰረት ያደረገ የፖለቲካ አደረጃጀትን የተከተለ በመሆኑ በአንድ የፖለቲካ ድርጅት እንኳን አንድ ማህበረሰብ የኦሮሞ ድርጅት አንድ ሆኖ የኦሮሞ ህዝብ ጥያቄ አንድ ሆኖ 18 ፓርቲዎች የሚመሰረቱበት፣ እነዚህ ደግሞ ፓርቲዎች እርስ በርሳቸው አንዱ ከሌላው ጋር የሚፋከትበት፣ አሁን ይኸው ኦነግ አለ፣ ኦፌኮ አለ፣ ሌላም ብዙ የኦሮሞ ድርጅቶች አሉ። ስለዚህ በሌሎች ድርጅቶች ከቲፒኤልኤፍ በስተቀር ቲፒኤልኤፍ እስከተወሰነ መከፋፈል 1993 እስከደረሰበት ጊዜ ድረስ ፍሽፍሽ የምንለው ኢህአዴግ እስከተሰነጠቀበት ጊዜ ድረስ በትግራይ ውስጥ ሌላ ፓርቲ አይኖርም ነበር። ከዛ በኋላ ነው አረና የሚባል ለመጀመሪያ ጊዜ ተከፍሎ ራሱን ነፃነቱን አውጆ የመድበለ ፓርቲ ስርዓትን በትግራይ ውስጥ ሊፈጥር የቻለው። ስለዚህ የህገ መንግስቱ ራሱ በሴራ የተተበተበና የኢትዮጵያ የተቃውሞ ፖለቲካ እንዳያድግ አድርጎ መለስ ዜናዊ የሰራውና ያወጀው በመሆኑ በተለይ የኢትዮጵያዊነት ወይም የዜጋ ፖለቲካ የሚያራምዱ የፖለቲካ ድርጅቶች ሁሌም ጫጩቶች ሆነው ሁሌም የማያድጉ ሆነው ያለውን የገዢ የዘር ፖለቲካ አሸናፊ ሆኖ የመጣውን ኢህአዴግን በምርጫ ስርዓት ውስጥም ሆነን እያጀምነው የእሱ አጃቢ በመሆን ለምርጫ ሆይሆታ ብቻ የምንሳተፍና አንድም ወንበር የማናገኝ የገዥነት ህልምም አይደለም እድልም እንዲኖረን በማይደረግበት ሁኔታ ፖለቲካን መሸቀጫ አድርጎ ያለፈበት ስርዓት በመፈጠሩ ምክንያት ነው የኢትዮጵያ የፖለቲካ ተቃውሞ እየቀጨጨ እየቀጨጨ የመጣው። ስለዚህ በዚህ ደረጃ ስናየው እንግዲህ አንዱ የገዢው የቲፒኤልኤፍ የተጫወተው ሚና በጣም ከፍተኛ ነው። ከዛም ባሻገር ፖለቲካ ፓርቲዎች በራሳቸው የነበራቸው እሳቤ ትልቅ ክፍተትም ነበረው። ለምሳሌ በኢትዮጵያ ፖለቲካ የተቃውሞ ፖለቲካ አስተሳሰብ ወይም ስኬት ትልቅ ጫፍ ደርሷል ተብሎ ከርቡን የምታይበት ደረጃ ቢኖር 1997 ላይ የነበረው ሁኔታ ለ18 ዓመት አካባቢ ይሆነዋል መሰለኝ ኢህአዴግ ኢህአዴግ 18 ዓመት አካባቢ ይሆነዋል። ይህን ፎቶ ያዝልኝ ጥሩ ነው፣ በኋላ በእነሱ ዙሪያ በደንብ እንነጋገርበታለን። ታንኪዩ በረከት። ስለዚህ ቅንጅት በ1997 አካባቢ ኢህአዴግ ላለፉት ወደ 18 ዓመት 15 ዓመት በላይ የገዛው ፖለቲካ በኢትዮጵያ ውስጥ ተሰልችቶ ከሙስናም ከዘረኝነትም ከአድሎም ጋር ተያይዞ የኢትዮጵያን ወይንም የዜግነት ፖለቲካ ከፍታ የያዘበትና ኢህአዴግም ደግሞ ሳያስበው ህዝቡ ልማት አምጥቻለሁ ህዝቡ ወዶኛል ብሎ በተሳሳተ ስሜት የዲሞክራሲ ስርዓትን ፍንጭ አሳያለሁ በማለቱ ምክንያት የኢትዮጵያ ህዝብ ተቃዋሚዎች ከተለያዩ ፓርቲዎች ተሰባስበው ኤዴፓ፣ መኢአድ፣ ደግሞ ማን ነው የዶክተር ብርሃኑ ፓርቲ ሬምቦ፣ ቀስተ ደመና የመሳሰሉ ተሰባስበው ምሁራን፣ በተለይ ደግሞ ምሁራን በመሆናቸውና ቴክኖክራት በመሆናቸው እቺን ሀገር ወደ ተሻለ ደረጃ ይመሯታል በሚል የኢትዮጵያ ህዝብ ከገበሬው እስከ ተማረው ድረስ ከድሃው እስከ ሀብታም ድረስ ጠቅላላ መጥቶ መርጧቸው ትልቅ የፖለቲካ ስኬት ማሳየት ችለው ነበር። ነገር ግን ያገኙትም ወንበር እንደምታስበው 201 አካባቢ የፓርላማ ወንበር አግኝተው እያለ ያንን የፓርላማ ወንበር ከመጠቀም ይልቅ አሸናፊ ሆነን መንግስት ሆነን በአንድ ጊዜ ካላየነውና ኢህአዴግን ካልጣልነው በሚል የትልልቆቹ መሪዎች አስተሳሰብ ድክመት ምክንያት ያንን የመሰለ እድል ወደ እንደገና የጣሉበት ሁኔታ አጠቃላይ ሌላኛው የኢትዮጵያ የፖለቲካ ቁልቁለት ወደኋላ እንደገና በወደ 10 ዓመት እንዲጎትተው ምክንያት ሆኗል። ከዚህም ባሻገር የነሱ ስነ ልቦና ብቻ ሳይሆን መለስ ዜናዊ ይጠቀመው የነበረው የተቃዋሚ ፖለቲካና የገዢ ፖለቲካ አስተሳሰብ የገዢና ተገዢ ስሜቶች የብርሃንና ጨለማ ፖለቲካ ነበር። ስለዚህ ምንጊዜም ገዢው ፓርቲ ኢህአዴግ ከተቃዋሚዎች የሚያገኘውን ነገር በተቃራኒው ሲጠይቃቸው ተቃራኒውን ነው የሚሰጡት። ለምሳሌ ጨለማ ሲጠይቃቸው እነሱ ጨለማ ሳይሆን እሱ የሚፈልገው ብርሃን ነው፣ ጨለማ ነው የሚጠይቃቸው፣ ስለዚህ እነሱ የሚሰጡት ብርሃን ነው። ስለዚህ ብርሃን ሰጡት። ለምሳሌ ይህንን በምን ላስረዳል እችላለሁ መሰለህ? ኢህአዴግ 200 ወንበር አሸናፊ የሆነውን ኢህአዴግ ፓርላማ እንዲገባ በፍጹም አይፈልግም ነበር። መለስ ዜናዊ የተቃዋሚ ፖለቲካዎችን ፓርቲዎችን ስለ ልቦና በደንብ ያውቅ ስለነበረ ፓርላማ ግቡልኝ ያላቸው፣ ፓርላማ ግቡ
ፓርላማ ግቡ፣ አዲስ አበባ ተረከብ። አዲስ አበባ እንዲረከቡ መመሰረቱ አይፈልግም። አዲስ አበባን እንዲረከቡ አይፈልግም። ሞት ነው። አዲስ አበባ መረከብ ማለት የኢህአዴግም ሞት ነው። ቀጣይ የቅንጅት ድል በመሆኑ እንደውም አዲስ አበባን ይረከባሉ ብሎ የኦሮሚያን ዋና ከተማ ኢሚዲየትሊ ከአዳማ ወደ አዲስ አበባ ነበር መልሶ መጀመሪያ አስወጥቷቸው እነ ዛሬ ኬኛ ፖለቲካ ይሄ ሽመልስ አብዲሳ አዲስ አበባ ኬኛ ፊንፊኔ እያልክ የምትለፈልፈው ትናንትና መለስ ዜናዊ ሂድ አዳማ ብሎ ሲል ሄደህ ብን ብለህ ነበረ። ወደኋላ እንኳን ዞር ብለህ ጥያቄ ሳታነሳ ሄደህ አዳማ የገባኸው ትናንትና። ለምን ከኛ ፖለቲካ አዲስ አበባ የኔ ነው ብለህ ለምን የዛን ጊዜ መለስ ዜናዊን አልሞገትከው? ዛሬ አንተ ጊዜ ሰጠህና የቅል ድንጋይ ጊዜ የሰጠው ቅል ድንጋይ ይሰብራል አሉ። ዛሬ ባለስልጣን ሁንክና አዲስ አበባ የኛ ነው እያልክ በአዲስ አበባ ህዝብ ላይ ትዘምታለህ። እንትናም ማን ነው አብይም ብትሆን ሁልህም እኮ ኦህድድ የተባልክ ተላላኪ በሙሉ ብትን ብለህ ሩጠ ሄደህ አዳማ ነበር የገባኸው። ስለዚህ በዛን ሰዓት መለስ ዜናዊ ተመልሶ መጥቶ አዲስ አበባን ያዘ። ነገር ግን በሌላ መንገድ አዲስ አበባን ተረከቡኝ፣ ይኸው እኔ ዲሞክራሲ ስርዓት አውቅ ያለው አሸንፏቸዋል፣ እውቅና ሰጥቻቸው። ፕራክቲካሊ ስለልቦናው ግን እሱ ግቡ ሲላቸው እነሱ አንገባም ነው የሚሉት መልስ። የተቃዋሚ ፖለቲካ የኢትዮጵያ የገዢዎች የፖለቲካ አስተሳሰብ እምቢ ወይንም ደግሞ ነጭ ስትለው ጥቁር የሚሰጥ ጥቁር ስትለው ነጭ የሚሰጥ ነው። ፓርላማ ግቡ ሲላቸው እነሱ አንገባም አሉና የሁለት መቶ ወንበርን በኪሳራ አወራርደውት ግለሰቦች ገቡና አንድ ተመስገን ዘውድ የሚባሉ ሰውዬ እንደ አንድ ግለሰብ እዛ ውስጥ ገብተው መለስ ዜናዊን እንዴት አድርገው አስጨንቀውት እንደነበረ እንመለስበታለን። ስለዚህ ከፍታ ቤቱ ጋር ነበረ ስኬት ቤቱ ጋር ነበር ላልከኝ ነው። ስለዚህ 97 ትልቅ የፖለቲካ ከፍታ ሆኖ ሳለ የመሪዎቻችን ድክመትና የመለስ ዜናዊ የስነ ልቦና ብልጠት ማለት ተቃዋሚዎች የሚፈልጉትን በተቃራኒም ሲጠይቃቸው የሚፈልገውን በተቃራኒ ነው የሚጠይቃቸው። ስለዚህ ግቡልኝ አለ። እሱ የሚፈልገው እንዳይገቡ ነው። ስለዚህ አልገቡለትም። በግለሰብ ደረጃ ወንበሩ ሞላለት። ከዛ በኋላ ገዥነቱን አረጋግጦ የሚጨቀጭቀውም የለም። እንደዛ አድርጎ ስርዓቱን እስከወደቀበትና እስከሞተበት ጊዜ ድረስ የኢትዮጵያ የተቃውሞ ፖለቲካ በዚህ መልኩ ተኮላሽቶ ዳግም ላይመለስ ለአስር ዓመታት ወደኋላ የተጎተተበት ሁኔታ ነበር የተፈጠረው። ስለዚህ ፖለቲካ መሪዎቻችን ተቃዋሚዎቻችን ያን ያህል ምሁር ናቸው ብለህ ብታስባቸው ፓርላማ እንደገና እያንዳንዱ የኢትዮጵያ ሕዝብ ግቡ ብሎ ወረቀቱን ሰጥቷቸው ሳለ እንደገና እነ ብርሃኑ በአዳራሽ ፓርላማ እንግባ እንግባ የሚል ባልመረጠ ግባ ባላለህን ሰው በሙሉ በደህንነት ተጋልጠው አጠቃላይ የፖለቲካ ስርዓቱን ወደኋላ የጎተቱበት ደካማ ጎን ነበር ብዬ ላስታውስ እፈልጋለሁ። ስለዚህ ያ የከፍታና የዝቅታ ጊዜ የምለው እኔ 97 ነው ብዬ ነው ልገልጸው የምችለው። አመሰግናለሁ አስፋው ለሰጠኸው ማብራሪያ። እንግዲህ ውድ ተመልካቾቻችንና አድማጮቻችን የምናደርጋቸው ውይይቶች ለአብዛኛው የህዝባችን አካል እንዲደርስ ለማድረግ ይህንን ውይይታችንን በቀጥታ የኢትዮጵያዊነት ድምፅ የሚለውን ላይክ፣ ሼር እና ሰብስክራይብ ማድረጉን አትዘንጉ። እንግዲህ ወደ ቁም ነገሩ አሁንም እንገባለን። ለዚህ ሁሉ ተጠያቂ የሚሆኑት በዚህ ዘረኛና ከፋፋይ አጋዳይና አጥፊ ህገ መንግስት ዙሪያ ተኮልኩሎ ራሳቸውን ጥቅመ ቢስ አድርገው ምንም እንኳን የሰው ሰውነታቸው ከበሬታ እንዲቋደሱ የሚያደርጋቸው ቢሆንም ለዚህ አይነት ተግባር ራሳቸውን ያላጩ ወይም በጥቅማ ጥቅም ህሊናቸውን የሸጡና የሰው ሰውነታቸውን ማዕረግ የገፈፉ እንደነ ብርቱካን ሚደቅሳ አይነት ሰዎች በአሁኑ ሰዓት የምርጫ ቦርድ ኃላፊነት የቱን ያህል ከቋጥኝ የከበደ መሆኑን ጠንቅቆ እየተረዱ ለአንድ የገዢው ፓርቲ ታማኝ አገልጋይ ብቻ በመሆን ሌሎችን በእውነተኛ አቋም ላይ ጸንቶ ቆሞ ለህዝባችን የሚያስፈልገው የፖለቲካ አቅጣጫ ይህ ነው በማለት የራሳቸውን የፖለቲካ ፕሮግራም ነድፎ ለህዝባቸው ማሳየት ሲፈልጉ እነሱንም ህገወጥ ናቸውና የተጠየቀውን አላሟላቸውም እያሉ የምርጫ ቦርድን በመምራት የተቀመጠችው ብርቱካን ሚደቅሳ ኃላፊነቷን የጣለች በጣም የኢትዮጵያ ህዝብ ያዘነባት ሆና እየታየች መሆኑን ህዝባችን በሙሉ በቀጥታ በጉርምርምታም ሳይሆን በቀጥታ እየተናገረ ይገኛል። ብርቱካን ሚደቅሳ በአብን ላይ ያሳየችው ጡንቻ ትክክል ነው ቢባልም በኦህዴድ ብልጽግና በገይታዋ ላይ ለማሳየት አቅሟን በሙሉ ያጣችና አቅሟ የሚነጠፈባት መሆኗ በሚገባ ይታያል። መዓዛ አሸናፊ የፍትህ ስርዓቱ ቁንጮ ነኝ ብላ ብትቀመጥም በዛ በሷ ስልጣን ስር በሚከናወነው ግፍና ዘግናኝ ድርጊቶች ድምጿን አጥፍታ ለዕለት ጥቅሟ ስትል ኃላፊነቷን
እንዳለ እንደተሸነተ በግ የትም ፀጉሩ እንደሚበተን በትና የተቀመጠች ስትሆን በዚህ በዘረኛው ስርዓተ መንግስት ስር ወይም በዘረኛው ህገ መንግስት ስር ራሳቸውን ታማኝ አድርጎ የሚያስቀምጡ ተቃዋሚ የፖለቲካ ፓርቲዎች ነን ብሎ ትናንትና ከህብረተሰቡ በርካታ ገንዘብ ከኪስ እያስወጡ ሲወስዱና ለራሳቸው ጥቅም ሲያውሉ የነበሩት ዛሬ ቃላቸውን ሸጠው ለዚህ ለዘረኛው ስርዓት በተቃዋሚነት ትላንት ጎልተው ወጥተው ዛሬ ደግሞ በአገልጋይነትና በድብዳብ አራጋፊነት ሲሰማሩ እጅግ በጣም የሚያሳዝን ነው። ይህ ችግር የሚያሳየው አገሪቱ ጠንካራ የፖለቲካ ተቃዋሚ ድርጅት ባለመኖሩና ህዝቡንም መርተው ወደ ተጠበቀው ድል ሊያስገባ ለመቻሉ የነ ብርቱካን ሚደቅሳንና ሌሎችንም እንዲሁ ሽልፋ የሆኑ የፖለቲካ ተቃዋሚ ቃለበላዎችንም ድርጊት በጸያፍነቱ የሚያስታውስ ነው። ለምሳሌ መሪዎቻችንን ብንመለከት እንግዲህ ወንድሜ በረከት የምታመጣልኝ በጣም የሚገርም አገኘው ተሻገር አሁን ተብሎ ትላንትና የአማራ ክልል ፕሬዝዳንት ሆኖ ከዛ ቀጥሎ ደግሞ በታማኝነቱ በመነስነሱ ምክንያት ዛሬ የፌዴሬሽን ምክር ቤት አፈ ጉባኤ የተባለው ሰው ምን ያህል ሰካራ ጠጪ ኃላፊነት የጎደለው ሰውንም ገሎ የማይጠየቅ በማን አለብኝነት ራሱን ሲያንቀሳቅስ የነበረ አሁን ደግሞ ተመልሶ አንድ የወገን ጠላት የወገንን ግዛት ወይም የአማራን ክልል የጠላት ወገን መጥቶ የሚረግጥ ከሆነ እንደ አጥተው ድሮ ሽጉጥን መቼም በአፍ ያልፋላሉ ሁሉም ነገር ሽጉጡን ትቶ ምን እየጠጣ እንዳለ ያው የሚናገሩት ተናግረዋል። እና መደጋገም ስለማስፈልግ እንዴት አድርጎ ወንጀል እንደሰራ እና ማንም እንደማይጠይቀው ለጌቶቹ በመታመኑ ጌታዋን ያመነች በግ እንደሚባል እስቲ አንዴ እንደው አገኘው ተሻገር በአንድ ወቅት እሳት ውስጥ ሳለን የሰራ ነው ዜና ነበረ እና እስቲ ያንን ተመልክተን እንግዲህ ወደ ሌላው ጥያቄ እገባለሁ። በባህር ዳር መንጃ ፈቃድ የሌለው የመንግስት ባለስልጣን ጠጥቶ በማሽከርከር ሰው ገጭቶ ገደለ። ትናንት እሁድ ምሽት ላይ አንድ የመንግስት ባለስልጣን ያለ መንጃ ፈቃድ በስካር በማሽከርከር ጋሻው የተባለ የከተማውን ወጣት ገጭቶ መግደሉን የኢሳት ወኪል ከስፍራው ያደረሰን መረጃ ያመለክታል። የአማራ ብሔራዊ ክልል መንግስት አመራር አካዳሚ ዋና ዳይሬክተር የሆኑት አቶ አገኘት ተሻገር ገሰሰ ከመጠን በላይ መጠጥ ጠጥቶ ኮዱ 04 የታርጋ ቁጥሩ አማ 04055 የሆነ የመንግስት መኪና እያሽከረከሩ ሲሄዱ ነው ከባህር ዳር ሆምላንድ ሆቴል ፊት ለፊት ካለውና ወይን ጤና ቢሮ በር ላይ ተነስቶ ከከተማ ወደ ኤርፖርት በሚወስደው ዘብራ መንገድ ላይ ጋሻው የተባለን ወጣት የገጩት። ጠጥቶ በሚያሽከረክሩት ባለስልጣን የተገጨው ወጣት ወዲያውኑ ወደ ፈለገ ህይወት ሆስፒታል እንዲወሰድ ቢደረግም ክፉኛ ተጎድቶ ስለነበር እስከ ወዲያኛው አሸልቧል። አደጋውን ያደረሱት ባለስልጣን ወዲያውኑ በፖሊስ ቁጥጥር ስር ቢውሉም የልጁ ቤተሰቦች፣ ጎረቤቶችና ወዳጅ ዘመዶች በምሽት ድንገተኛ ለቅሶና ሀዘን ላይ ወድቀው በሚጫጫሁበት ወቅት ሰውየውን ይፈቱታል ወይም ሳያስሩት ያሳድሩታል በሚል ጥርጣሬ በመፈጠሩ የተወሰኑ ሰዎች ሁኔታውን ለማየት ወደ ጣቢያ አቅንተዋል። ዛሬ ማለዳ ላይ አደጋው በደረሰበት ቦታ የክልሉ የወጣቶች ባህልና ስፖርት ቢሮ ኃላፊን ጨምሮ በርካታ ደህንነቶች መገኘታቸው ብዙዎችን ያስገረመ ሲሆን ደህንነቶቹ ህዝብ እያየ አደጋ ካደረሰው መኪና ውስጥ ተቀምጠው የነበሩ እስከ 5 የሚደርሱ ታርጋዎችን አውጥተው መወሰዳቸውን ወኪላችን ጠቁሟል። እንዲሁም መኪናው ወጣት ጋሻውን እግረኛ መሻገሪያ ዘብራ ላይ ከገጨ በኋላ እርዳታ ሳይደረግለት አደባባይ ጥሶ ሊያመልጥ ስል ከግንብ ጋር ተላትሞ መቆሙን የጠቀሱት የአይን እማኞች ዛሬ ማለዳ በነበረው የትራፊክ አለካክ ወጣት ጋሻው የተገጨበትን ቦታ ወደ 50 ሜትር ራቅ አድርገው መለካታቸው አግባብ እንዳልሆነ ተናግሯል። እስኪሰክሩ ጠጥቶ በዛ ላይ መንጃ ፈቃድ ሳይኖራቸው በመጠጥ አይል በማሽከርከር ልጃችንን መግደላቸው ድርብ ድርብር ወንጀል በሆነበት ሁኔታ አሁን ደግሞ የአደጋውን አለካክ በማሳሳት ፍትህን ለማዛባት እያደረጉ ያለው ልብን የሚያደማ ነው ያሉት የአይን እማኞች እየሆነብን ባለው ነገር የኢትዮጵያ ህዝብ ይፍረደን ሲሉ በለቅሶ ገልጿል። ይበቃል በረከት፣ በጣም ጥሩ ነው። እንግዲህ ይህን ይመስላል ውድ ወገኖቻችን፣ እንዲህ አይነት ኃላፊነት የጎደለው በአማራ ህዝብ ስም የሚነግድ አንድ የብልጽግና የዘረኛው ስርዓት ጋሻ ጃግሬና እንዲሁ ደንገጡር የሆነ ፍጡር ዛሬ ባንቶ በአማራ ላይ ምን ያህል እየነገደ የራሱን ስልጣን እያመቻቸ ለዘረኛው ስርዓት የገዛውን የራሱን የአማራውን ህዝብ እያስገደለ እንዳለ ዛሬ ከዛም ብሶ የህገ መንግስቱ የመተርጎም ከፍተኛ ስልጣን የያዘውን ደግሞ የፌዴሬሽን ምክር ቤትን በአፈ ጉባኤነት እያገለገለ መገኘቱ የቱን ያህል ለህዝባችን አደጋ፣ ለአማራው ህዝብ ደግሞ ሞት እየሆነ እንደመጣ ጠንቅቆ በመገንዘብ እንደነኛ አይነት ነውረኞችን ሰዎች በጠቅላላ ካሉበት ኃላፊነትና ከተሸከሙትም ለተለያዩ
ከተለያዩ የአገልጋይነት ሚና እንዲወገዱ የማድረጉ ኃላፊነት የአማራው ህዝብ በመሆኑ ይህንን መመልከት በአንድ በኩል እንዳለ ሆኖ በሌላ በኩል ደግሞ መሪ በማጣቱ አዲስ አበባ ራሱ የተሰለቀጠ ከተማ እየሆነ በመምጣቱ ምክንያት በዛ ውስጥ የሚገኙ ትምህርት ቤቶች ራሳቸው በአያት ጸበል ኮንዶሚኒየም ጨፌ አንደኛ ደረጃ ትምህርት ቤት ሁሉ የዚህ የሰልቃጩ የኦህደድ ብልጽግና የኦነጋውያን ሰንደቅ ዓላማ ተብዬ ጨርቅ እንዲሰቀል እየተደረገ ትምህርት ቤቱ እየተናወጠ ሲገኝ እዛ ያለው አካል የመንግስት አካል ነን ብሎ ህግ ለማስከበርና ሰላምን ለማምጣት ብቃት ማጣታቸው በትምህርት ቤቱ ውስጥ በተፈጠረው ችግር ምክንያት ትምህርትም እስከ መቋረጥ የደረሰበት መረጃ አለ። እንግዲህ ይህንን ስንመለከት ማየት የሚገባን ምንድን ነው? በቤተክርስቲያንም ደረጃ ሰዎች ለምን ቤተክርስቲያን ይቃጠላል? ክርስቲያናት ለምን ይታረዳሉ? መስጂዶችስ ለምን እንዲህ ወገነተኛ በሆኑ ሰዎች አማካይነት አብሮ መተቃቀፍ ሲቻል በጽንፈኞች ወሬና ሴራ ሰዎች አንዳቸው አንዳቸውን ይገላሉ ብሎ ጥያቄ ለማቅረብ በቤተ አምልኮተ ስርዓት መሰረት እዛ በተገኙበት ጊዜ እየተያዙ ወደ እስር ቤት የሚሄዱበትና በካቴድራል በቅድስት ድንግል ማርያም ቤተክርስቲያን እንደተደርጎ ወታደሮች መጥቶ ሲያውኩ እንደነበረና አደጋ እያደረሱ እንደመጡ ጠንቅቀን የምንገነዘበው ነው። ለዚህ ነው የተቃውሞ ፖለቲካ በመክሸፉ ህዝብ የታገለው እያለ አጭበርባሪዎችና ጨላፊዎች አፈፍ አድርጎ ለውጡን ወደ ማክሸፍ በማዳረሳቸው በአሁኑ ሰዓት ራሱን የቻለ አደራጅ ለኢትዮጵያ ህዝብ ለአማራውም ደግሞ በተለይ ያስፈልጋል በሚል ይህንን ርዕስ ማምጣት የቻለው። እንግዲህ ወደ ቀጣዩ ውይይታችን ደግሞ አሁንም ስንገባ አማራ መሪ ድርጅት ያስፈልገዋል ወይ? ለምን ያስፈልገዋል? እስቲ በዚህ ጉዳይ ላይ አስፋው ሀሳብን ስጥ። እሺ፣ ወደዚህኛው ከመግባቴ በፊት አሁን አንተ ያነሳኸው ትልቁ ለኢትዮጵያ የፖለቲካ ስብራት የኢትዮጵያ ህዝብ ታላቅ አደራና እምነት የጣለባቸው ጉምቱ የተቃዋሚ ፖለቲካ ሰዎች እንደ ወርቅ ይታዩ የነበሩ ሰዎች ግን ቀንና ጊዜ ሁሉንም ያሳየናልና የወርቅ ሚዛን ላይ ሲቀመጡ ወርቅ ሳይሆን መዳብ ሆነው የተገኙ ብዙዎች መሆናቸውን በዚህ አጋጣሚ እነዚህ ሰዎች በራሳቸው ለኢትዮጵያ ፖለቲካ ስብራት ወይም ለተቃዋሚ ፖለቲካ ስብራት ዋነኛ ሚና የተጫወቱ ሰዎች መሆናቸውን ልናይ እንችላለን። ለምሳሌ ብርቱካን ሚደቅሳን አይተሃታል። ብርቱካን ሚደቅሳን የምናውቃት ቅንጅት ውስጥ ስትመጣና የቅንጅት ምክትል ሊቀመንበር ሆና ስትገባ ከሷ ይልቅ ከፍተኛውን የፖለቲካ ሞተር ሆኖ ያገለግል የነበረው እና የኢትዮጵያን ፖለቲካ ይዘውር የነበረው ልደቱ አያሌው ነው። በዛን ሰዓት እኔ እንደ አንድ ደጋፊ ሆኜ ነበረ የምንቀሳቀሰው፣ ግን በፖለቲካ የፖለቲካ ትግሌ ውስጥ ከልደቱ መነሻ ጊዜ ከ1983 ጀምሬ የነበርኩ ሰው ነኝ። በፖለቲካው 92ም ለፓርላማ ስወዳደር የነበርኩ ሰው ነኝ። 97 ግን ኤንጂኦ ሰራተኛ ስለነበርኩ አልገባው። በዛን ሰዓት ብርቱካንን ስናያት አምጥተው ምክትል አድርገው የሸነቆሯት በተለይ ስለ ፍርድ ቤት ውስጥ በነበራት ትልቅ ስብዕና ወይም ፓሽን ነች። ለህግ የበላይነት ደፋር ነች። መለስ ዜናዊን የሚያክል አስፈሪ ሰውዬን በድፍረት እንትን ብላ ለስዬ አብርሃ የህግንና ህግ የሚሰጠውን መብት አጎናጽፋለች የዋስትና ተብላ፣ ያ እንደ አንድ ትልቅ ክሬዲት ተይዞላት ይቺ ሰው በህግና በህግ ጉዳይም ሆነ በሀገሪቱ የፖለቲካ የህግ የበላይነትን ከማስፈንና ቆራጥነት ከማሳየት አኳያ ትልቅ ሚና ትጫወታለች ተብሎ ነው ኢትዮጵያ ህዝብ አመጣት እንጂ ብርቱካን ሚደቅሳ በፖለቲካ አቅሟ ሆነ ምንም እነ ልደቱ ነግረዋል፣ ምንም አይነት የፖለቲካ አቅም ሆነ ምንም ውስጧ የሌላት ሰው ፖለቲከኛነት የሚያበቃት ምንም ሳይኖር ነው በምክትልነት ቅንጅት ውስጥ የተሰነቀረችው። ያም እነ ዶክተር ብርሃኑ ልደቱን ለመግፋት ወይም የስልጣን ተሻሚ ነው ከማለት አስተሳሰብ ጋራ ለመግፋት ባደረጉበት ሲስተም ነው እሷን እዛ ውስጥ የከተቷት እና አጠቃላይ ቅንጅት ውስጥ ራሱ እንደዛ አይነት ስሜት እንዲፈጠርና ልደቱ ተገፍቻለሁ በሚል ስሜት ቅንጅት አንድ ይሆናል ተብሎ ሲታሰብና ማህተሙ አስፈላጊ ነው በተባለበት ጊዜ ልደቱም ቢሆን የጠቅላላ ጉባኤ ውሳኔ የወሰነው ነው መሄድ ያለበት፣ የኔ ፍላጎት አይደለም፣ ስለዚህ ወስኗል። ማህተሙን ማደርገው እስከ ታች ድረስ ያለው የፓርቲ መዋቅርና አደረጃጀት ሲደባለቅና መስመር ሲይዝ ነው እንጂ ከአናት ላይ በሚደረግ ውህደት ብቻ ፓርቲን አላፈርስም በሚል ምክንያት ቅንጅት እንዳይሆን የበኩሉን አስተዋጽኦ አበረከተና አጠቃላይ ያ የኢትዮጵያ ትልቅ ወደፊት ሊሄድ የነበረው ትልቁ የፖለቲካ ድርጅት ተሰበረ። ነገር ግን ከልደቱ ይልቅ ትልቁ ሚናን የተጫወቱት እነ ዶክተር ብርሃኑ ምንም ዋጋ የሌላትን ብርቱካንን አምጥተው እዛ ቦታ ሰቀሯት። ብርቱካንን ከዛ በኋላ በክርክር ውስጥ አላየናት፣ በፖለቲካ አቅሟ የትም ቦታ አላየናት። ከዛ በኋላ ፓርቲው ቅንጅቶች አንገባ ሲሉ አብራ ታሰረች። ከዛ በኋላ እንውጣ ሲሉ የተወሰኑት ፈርመው ወጡ። በኋላ ማንፈርምም አሉ። በኋላ ድጋሚ ስትገባም ቃሌ ብላ ገባች። ከዛ በኋላ ቃሏን ክዳ እዚህ ሻማ እየበራላት እያለ ፓሽን ሳትሆን ፈርማ ወጣች። በእርግጥ ፈርማ መውጣቷ
በእስር ቤት ውስጥ ባለው መከራና ስቃይ ላይ እኛ ከውጭ ሆነን ልንፈርድባት አንችልም። ይህንን ለምን ፈርማ ወጣች ለምን ምናምን አንልም። አንድ ሰው በራሱ የራሱን ፓሽኔት የሚያመላክትበት ነው። እሞታለሁ ካለ ይሞታል። ለምሳሌ ኔልሰን ማንዴላን ብትወስደው ለህዝቡ በሚታገልበት ሰዓት ከእስር ቤት ውጣ ቢሉት እንኳን ከእስር ቤት አልወጣም ነው ያለው። ለምን? የኔ አንድ ግለሰብ መፈታት ምንም ዋጋ የለው፣ መጀመሪያ አፓርታይድን ህዝቤን ፍቱ ነው ያለ። አየስ፣ ከዛ ድረስ እውነተኛ ፓሽኔት ከሆን ፓሽን የምትሆነው እንደዛ ነው። ነገር ግን እሷ በዛን ሰዓት አንድነቶች ሻማ እያበሩላት፣ ሰማያዊ ፓርቲዎች ሻማ እያበሩላት፣ ያው ቃሌ ብላ ቃሏን ክዳ በድጋሚ ፈርማ ወጣች። ይሄ ምትውጣ በሱ ላይ እኔ ምንም ከሴትነቷም አኳያ ከሚደርስባት መከራ አኳያ በሙ ያንን ተሳስታለች ምናምን ብዬ መፍረድ አልችልም። የፓሽን ጉዳይ ነው። ነገር ግን እነዚህን የመሳሰሉ ነገሮች ለብርቱካን ሚደቅሳ የተሰጠው ትልቅ ስዕልና የትልቅ የፖለቲካ ኢሜጅ ሆና ወደ አሜሪካም ከሄደች እና ከመጣች በኋላ ዛሬ ወደ ኢትዮጵያ ስትመለስ በዛው ክብርና ግርማ ሞገስ ውስጥ ሆና የኢትዮጵያን ፖለቲካ በተለይ ኢትዮጵያን ዲሞክራሲ ግድል አድርጎ የጨፈጨፈውንና ተላላኪ የነበረውን የምርጫ ቦርድ ስትመራ ኢትዮጵያን ወደ ታላቅ የዲሞክራሲ ስርዓት ታሻግራለች ተብላ እስከ ቤቷ ድረስ ቄጤ ማጎዝጉዘው የፈረንሳይ ልጆች ነበረ ሲቀበሏት፣ በዚህ በለውጡ ጊዜ ማለት ነው። የለውጡ ነበረውን አቀባበል ነው። ቪዲዮውን ቀደም ብለን ተዘጋጅተን ቢሆን ልናሳየው ነበር። ይሄንን ያክል ክብር ተሰጥቷት እዛ ቦታ ከገባች በኋላ አይደለም በፊት ከነበራት የህግ እውቀት በላይ እንደገና እዚህ ሃርቫርድ ገብታ በአሜሪካ ትልቅ የህግ ሙያ ጨምራ የመጣች ሰው ኢትዮጵያ ስትሄድ ትልቅ አይነት አንደኛ የአሜሪካም ኤክስፖዠር አላት። የፖለቲካ፣ የዲሞክራሲ፣ የህግ የበላይነት እነዚህ በሙሉ እዚህ ሀገር ብቻ መተህ ብቻ ብታይ የሀገሪቱን የነፃነት፣ የህግ የበላይነት እነዚህ ነገሮች ብቻ ሳትማር ዩኒቨርሲቲ ሳትመጣ የምታውቀው ነገር አለ። ስለ ህገ መንግስት፣ ስለ ዜጎች መብት ብዙ ነገር ታውቃለህ። ይሄንን ኤክስፔሪንስ ይዛ ሄዳ ትልቅ ታሪክ ትሰራለች የተባለች ሴት እዛ ሄደች እና አብይ አህመድ እዛ ወንበር ላይ ስላስቀምጣት ብቻ የእሱ መልሳ ተላላኪ ሆና ዜሮ ውስጥ ነው የገባችው። ምንድን ነው ያደረገችው? እንደ ህግ አዋቂነቷ በዛ ሰዓት አይደለም አብይ አህመድ ፕሮስፐሪቲ ፓርቲ የሚባለውን ፓርቲ አፍርሶ ማን ነው ኢህአዴግ የሚባለውን ፓርቲ አፍርሶ እነዚህ መሰረታዊ ድርጅት አጋር ድርጅቶች በሙሉ ጉባኤ አካሄደው ፈርሰናል፣ አሁን ፕሮስፐሪቲ ነን ሲሉ በዛ ሰዓት ህወሓት ብቻ ነው በህጋዊ ፓርቲነት በሀገሪቱ ውስጥ የተመረጠ ትግራይን ቢከትም ብቻውን ያለው እሱ ብቻ ነበረ። ከዛ በኋላ አብይ አህመድ የመሰረተው አዲስ ፓርቲ ህግ ሊቀበል አገሪቷን ሊመራ የሚያስችልበት የህግ ማዕቀፍ አልነበረውም። አዲስ ፓርቲ ነው፣ በቃ አዲስ ፓርቲ ነው። እሷ የቅንጅት ወራሽ ነኝ ብላ ነበረ አንድነትን ስትመልስ፣ የመንፈስ ወራሽ ነኝ አለች። እንዴት ነው በሀገር ስልጣን ላይ ስትመጣ ፕሮስፐሪቲ ፓርቲ የኢህአዴግ ወራሽ ነኝ አፍርሶት፣ ስርዓቱን አፍርሶት፣ ፓርቲውን አፍርሶት፣ ሰርተፍኬቱን መልሶ ለምርጫ ቦርድ ቅንጅት ፕሮስፐሪቲ የሚባል ለዛውም ሰርተፍኬት ሳይኖረው ምንም ሳትሰጠው እንደገና ሰርተፍኬት መዝልጣ መስጠቷ ብቻ ሳያንሳት መንግስት መሆን የማይችል በቃ አዲስ ፓርቲ ነህ፣ ከዚህ በኋላ ባላገራ መንግስት ነው በዚች ሀገር ላይ ሊቋቋም የሚችለው ኢህአዴግን አፍርሰሃል ብላ ባላት አቅም የሽግግር ወይም ባላደራ መንግስት ለማቋቋም የሚያስችል የህግ ማዕቀፍና ሎጂክ የነበራት ትልቅ ፓወር የነበራት የኢትዮጵያን ፖለቲካ ህዳሴ ልታመጣ የምትችልበት እድል እጇ ላይ ወድቆ ሳለ አብይ አህመድ መጥቶ እዛ ጋር ስላስቀመጣት ብቻ መንግስት ነህ አለች እና የኢህአዴግ ወራሽ። በየትኛው ህገ መንግስት ነው የፕሮስፐሪቲ ፓርቲ ወራሽ ሆኖ አገር የሚመራበት? አዲስ ፓርቲ ነው፣ አዲስ ፓርቲ ነው። ኢህአዴግ የሚባል ፈርሷል። ቲፒኤልኤፍ ነው ብቻ የቀረው። ቲፒኤልኤፍ ደግሞ በኋላ ህገ መንግስቱን ሻረና ህገ መንግስቱን ሰብሮ የጊዜው አልቆ የራሱን ምርጫ ትግራይ ውስጥ ሲያካሄድ እሱም ህገ መንግስት ጣሰ፣ እሱም ህገ ወጥ ነው። በቃ በሀገሪቷ ውስጥ ምንም አይነት ቲፒኤልኤፍ ነበር ብቻ የቀረው በአንድ ፓርቲነት በህጋዊነት ሰውነት ያለው እሱም ጊዜውን ጨርሶ በራሱ የራሱን ህገ መንግስት ጥሶ ምንድነው ምርጫ ቦርድ አቋቁሞ ትግራይ ላይ ምርጫ ሲያካሄድ እሱንም ሰው ማለት የነበረባትና ማገድ ሲገባቸው እሱንም አስቀጠሉት። በሀገሪቷ ውስጥ ቲፒኤልኤፍም ራሱ የነበረውን እንትን ቶክ ውክልና ወይም ህጋዊነት አጣ። በሀገሪቷ ላይ መንግስት አልነበረም ማለት ነው። በዚህ ጊዜ ውስጥ የብርቱካን ሚደቅሳ እንደ አንድ ምርጫ ቦርድ የነበራት ስልጣን ተቃዋሚ ፓርቲዎችን እነ ኢዜማን፣ ሌሎችን በሙሉ ስቴክ ሆልደር አድርጋ በሀገሪቱ ውስጥ ሊመሰረት የሚችል ባላደራ እና የሽግግር መንግስት የመመሰረት አቅሟን አሳጥታ የወይታ ዲሞክራሲ ብላ እንደገና ደግሞ አሁንም ዲሞክራሲን መራችው። ያ ዲሞክራሲ ኢንኮምፕሊት የሆነ እስካሁን ያልተጠናቀቀ የተንበጫበጨ በሎጂስቲክ በአመራር በተሳትፎ ኦፌኮዎች የመሳሰሉ ፓርቲዎች በታሪክ ወጥተው የማያውቁ ለቀው የወጡበት
ያልተሳተፉበት ኦሮሚያን አብይ አህመድ እና ብቻው ኩባንያው ብቻ የተወዳደረበት ምርጫን አካሂዳ ይህንን ምርጫ ዲሞክራሲ ነው እስካሁን ከተካሄዱ ከኢህአዴግ ምርጫዎች የተሻለ ብላ ኢትዮጵያን ለአጠቃላይ አሁን አብይ መምራት የማይችል ፖለቲካን ፓርቲ አስረክበው ዛሬ ሀገራችንን ለጦርነት፣ ለመከራ፣ ለኑሮ ውድነት፣ ለእርድ፣ ለዚህ ሁሉ ኪሳራ አብይ አህመድ መንግስት ሆኖ አገሪቷን እንዲመራ እድል የሰጠ ሰው ቢኖር ማን ነው? ብርቱካን ሚደቅሳ። አየህ፣ እነዚህን የመሳሰሉ ወርቅ ናቸው ስንላቸው መዳብ ሆነው የተገኙ ሰዎች የኢትዮጵያን ፖለቲካ ቁልቁል የከተቱ እንደገና እድል እንኳን አግኝተው ፓወር አግኝተው እውነተኛ ዲሞክራሲን ሊያሰፍኑ የሚችሉበት እድል ሲኖር ያንን ሁሉ ባለመጠቀም ቁልቁል ወደኋላ የወሰዱን ሰዎች ናቸው። እና ዶክተር ብርሃኑን ውሰድ። በኢሳት አማካኝነት ግንቦት ሰባትን መስርቶ ምንም እንኳን ፉታይል ኤክሰርሳይዝ ቢሆንም ኤርትራ ውስጥ ሆኖ በወታደርነት በውጊያ መልሼ እመጣለሁ ብሎ የኢትዮጵያን ሕዝብ ቢያጓጓም የማይሆንና ያልተሳካ የትግል ስልት ራሱን አድክሞት ወደ ሀገር ቤት ሲገባ ትልቅ የኤግዚት ስትራቴጂ እንዴት እንደው ኤግዚት ስትራቴጂ ማለት ከገባህበት የፖለቲካ ኮሚትመንት በመከራ ሲመጣ ሎተሪ ነው የወጣለት ለብርሃኑ ነጋ። አንደኛ ሽብርተኛ ተብሎ ዛሬ ነገ ተያዝኩኝ እንደ አንዳርጋቸው እያለ መከራውን እንቅልፉን እያጣ ወዲያውን ወዲ ሲል የነበረ፣ ሁለተኛ ከዲያስፖራ ያንን ሁሉ ብር ሰብስቦ ሁሉም ለውጥ ያመጣል ብሎ ሲጠብቀው ዜሮ፣ ዛሬ እንዲናረጋለን ነገ እንዲናረጋለን እያለ ትንንሽ ፊልም ብቻ ኤርትራ ላይ ዱብ ዱብ የሚሉ ወታደሮችን በማሳየት በተስፋ የኢትዮጵያ ህዝብን ሲሞላ ስለነበረ ኢህአዴግ እንኳን በወደቀበትና መለስ ዜናዊ በሞተበትና ሀገርን መቆጣጠር ባልቻለበት ጊዜያቶች ሁሉ እንኳን ጦሩን ገፍቶ አንድ ቀበሌ እንኳን በመቆጣጠር ሊያሳይ ያልቻለ ፉታይል ኤክሰርሳይዝ በሙሉ የተሞላ ከዛ በኋላ ለውጡ ሲመጣ ያው ሲልቨር ስፕሪንግ አንድ ስትራቴጂክ ፔፐር ቢሆንስ የሚል ትንታኔ ያስቀመጠ እዛ ላይ ምን መጥቼ ከእባብ እንቁላል እርግብ አይጠበቅም ብየው ነግሬው ነበረ። ሰፊ ትንተና ያለው ሌላም አንድ ሰው እየተናግረው ነበር። እኔ ተስለው ነበር አንድ ሰው የሲልቨር ስፕሪንግ እውነት ኢህአዴግ እነ አብይና እነ ለማ መገርሳ እውነት ዲሞክራሲን አምጥተው ኢትዮጵያን የሚያሻግሯትና እውነተኛ አገር የምትሆን ከሆነ እውነትም እባብ ነው ምንድነው ይዤ እመጣለሁ፣ እባብ አልምጄ ነው ምን ይዤ እመጣለሁ ብሎ ነበር። ምክንያቱም ከእባብ እንቁላል ከእርግብ እንቁላል ማነው ከእባብ እንቁላል እርግብ አይጠበቅም የሚል ስለዚህ ከኢህአዴግ ውስጥ ዲሞክራሲ እና ኢትዮጵያ ልትወለድ አትችልም የሚል ነገር ፓሽን ሆኖ አስተላልፎለት ነበር። እኔም ነግሬው ነበር ብርሃኑ ነጋ። ወደ ሀገር ቤት ሲገባ ብርሃኑ ነጋ የመሰለ ትልቅ ስብዕና ያለው እኔም ቢሆን ትልቅ ግምት ሰጥቼው በ1997 ዓመተ ምህረት እውቅና የሰጠሁትና ፊርማውን ብሔራዊ ሎተሪ እንዲፈርምልኝ ጓጓለት የነበረ ሰውዬና ታገኝ ያስፈረምኩት ሰው ነበረ። ያን ያህል የምናከብረውና የምንፈልገው ሰውዬ ህገ መንግስቱን ሲረግም የህዋትን የዘር ፖለቲካ ረግሞ እስር ቤት በነበረበት ጊዜ የዘጉዌ ፖለቲካ አላስፈላጊ መሆኑን የሰበከ ሰውዬ ወደ አዲስ አበባ ሻንጣውን ጠቅልሎ ሲገባ ግን የአብይን አህመድ ምንጣፍ መጎተትና በ4 ኪሎ አካባቢ የሚገኝ ስልጣን ካለ ያንን ለማግኘት የተረባረበበት ሁኔታና ይዞት የሄደውን የኢትዮጵያን ትልቅ የፖለቲካ አጀንዳ ስቴክ ሆልደር እና ሼር ሆልደር ሆኖ በኢትዮጵያ የትራንዚሽን ፖለቲካ ውስጥ ወይንም በአብይ መንግስት ውስጥ እንደ አንድ ተደራዳሪ ያንን ጥቁር ማን ነው ግንቦት ሰባት ሲገባ የተቀበለው የኢትዮጵያ ህዝብን ታስታውሳለ። ያ የእሱ ባርጌኒንግ ፓወር ነው። አብይን እንደገና ማናጋት ይችል ነበረ። ያንን ሀይልና አቅም ይዞ እንደ ግንቦት ሰባትን በለው ኢዜማ የውሸት ነው ሲደራጅን የሆይ ሆይታ እንደነበረ እሱን ራሱን ችሎ ሌላ ጊዜ ማውራት ይቻላል። ነገር ግን ያን ከማድረግ ይልቅ የግላቸውን ክብርና በአቋራጭ ከአብይ ጋር በመሞዳሞድና እራት በመብላት ቤተ መንግስት የምትገኝ የስልጣን ፍርፋሪ በመፈለግ የኢትዮጵያን ፖለቲካ እንደገና ዳግም እንዳይሰበር እንዳይነሳ ለሁለተኛ ጊዜ ጣሉት። ስለዚህ አሁን ደግሞ ሶስተኛ ጊዜ ነው። ብርሃኑ ነጋ ለሶስተኛ ጊዜ ሌላም ሹመት እየፈለገ ነው። በአሁኑ ሰዓት ካለ ትምህርት ሚኒስቴርነት ወደ ሌላ እየተባለ ነው። ስለዚህ ብርሃኑ ነጋ ይፈልግ የነበረው የኢትዮጵያን ትንሳኤ ሳይሆን በህይወት ታሪኩ እንግዲህ ትላንትና አርበኛ ኤርትራ ሲታገል የነበረ ፖለቲከኛ ተብሎ ምናልባት በህይወት ዘመኑ ማናችንም ሰርተህይወት ታሪኩ ላይ ሲነበብለት ምናልባት እነዚህ ሁሉ ፉታይል ኤክሰርሳይሶች እዚህ ውስጥ ገብቶ እዚህ ሊቀመንበር ብርሃን የሚለው ቀርቶ ዛሬ የኢትዮጵያ ህዝብ ያልሰጠውን ስልጣን ተቃዋሚ ሆኖ የገዥም ፓርቲ ወንበር ለምኖ በገዥመለስበታለን ሚኒስትር ነበረ ተብሎ በህይወት ታሪኩ ላይ የሚነበብለትን ስራ ለመስራት ያቀደ ፖለቲከኛ ሆነው ነው ያገኘሁት። ከዛ ውጪ ለኢትዮጵያ የፖለቲካ ህዳሴ አንዲትም ኮንትሪቢዩት ባለማድረጋቸው እነዚህን የመሳሰሉ ሌሎችም አሉ ጉምቱ ፖለቲከኞች የኢትዮጵያን ፖለቲካ የሰበሩት ራሳቸው ተቃዋሚዎች ከኢትዮጵያ የዲሞክራሲ እድገት ይልቅ
ለግል ጥቅማቸው ለፖለቲካ ቦታቸው የቆሙ በመሆናቸው ነው። እነ መራራ ጉዲና ያቸው እስከ ዛሬ ሊቀመንበር ናቸው። እነ በየነ ጴጥሮስ ብታያቸው ሁሌ መሪ ናቸው እንጂ ለታች ላለው ለአዲሱ ትውልድ የመስጠትና ዲሞክራሲ የማሻገር ሂደቶች የሌሉበት በመሆኑ ነው የኢትዮጵያ የተቃውሞ ፖለቲካ ክሽፈት። እነዛ ስልሳዎቹ አስተሳሰቦች ናቸው። እነ ማን ነው የኦሮሞው ሌንጮ ለታኔው ዛሬ ቲፒኤልኤፍ እንዳይሞትና እንመለስበታለን። እንመለስበታለን። አንድ ጊዜ ቆይ ሰዓትን። እንግዲህ ውድ ተመልካቾቻችንና አድማጮቻችን እያደረግን ያለነው ውይይት የተቃውሞ ፖለቲካ ክሽፈትና የአማራ ድርጅት መሬቶት በሚል ሀሳባችንን እያጋራናችሁ ነው። ስለዚህ ለሁሉም እንዲዳረስ በማድረጉ ሂደት ላይክ፣ ሼር እና ሳብስክራይብ ማድረጉን አትርሱ። በእውነቱ እንግዲህ ወደ ቅድሙ ውይይታችን ስንመለስ ብርቱካን ሚደቅሳ የተጣለባትን ኃላፊነት መወጣት አቅቷት ለተረኛው ዘረኛ አገዛዝ ጉዳይ አስፈጻሚ ሆና በመገኘት ኃላፊነቷን በሙሉ አስቅጣ እንደተወች እያንዳንዱ ሕዝብ ያወቀው ጉዳይ ስለሆነ በዚህ ላይ መነጋገር አንችልም። ሌላው ደግሞ አብይ አህመድ ያሻገረናል፣ ለማ መገርሳ ያሻገረናል፣ ታከለ ኡማ ያሻገረናል፣ እናምናቸዋለን በሚል ወደ መለኮትነት ቀይሮ እነሱ የሚወዱትን ያህል እኔ ኢትዮጵያን የሚወድ አይመስለኝም ሲሉ የነበሩ የኢዘማ መሪዎች ምን ያህል ዛሬ ደግሞ ወርደው ትናንትና የተጸየፉትን ህገ መንግስት እያገለገሉና የዘረኝነቱን ስርዓት እያጠናከሩ በካቢኔነትም ደረጃ ለሚወስኑ ውሳኔዎች ተጠያቂ የሆኑ እንደመጡ ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። በዚህ በዘረኛው ህገ መንግስት ህወሓት በፈበረከው ዙሪያ ቃላቸውን ሰጥተው እጃቸውን አንስተው ምለው የተገዘቱ ባለስልጣናት በሙሉ የውሸት ፈበራኪዎችም ጭምር ለመሆናቸው ማስረጃው በተለይ አዳነች አቤቤ ጠቅላይ አቃቤ ህግ በነበረበችበት ጊዜ በእስክንድር ነጋ ላይ የውሸት ክስ አምጥታ ስንት ጉድ እንደደፈደፈችበትና ያም እንደ ትልቅ ሙያ ተቆጥሮላት ደግሞ ተመልሳ ከታከለ ኡማ በኋላ አዲስ አበባ ከተማ ከንቲባ ለመሆን በቅታለች። አሁንም ደግሞ የህዝቡን ገንዘብ ለማይረባና ግብስብስ ነገር እያዋለች የተራበ ወገን በየቦታው እየተሰቃየ ለእነሱ መደጎመ የሚውለውን ሁሉ ለጌጣጌጥና ለብልጭልጭ ነገሮች ስራ ማስፈጸመ እያደረገች የምታካሂደው ነገር የቱን ያህል እጅግ አሳዛኝና በኢትዮጵያ ህዝብ ህይወት ላይ ቀልድ እየቀለዱ ስለመሆናቸው የዚህ የብልጽግና ተረኛው ዘረኛ አገዛዝ አባሪና ተባባሪ መሪም የሆኑ ሰዎች በኢትዮጵያ ላይ ያላቸውን ጠላትነት እያሳዩ ነው። ከዚህም በመነሳት ያው የአማራው ህዝብ እንደ ጠላት ተወስዶ በየቦታው የሚታረድና የሚወገር ሲሆን አዲስ አበባ የአማራም እንዳትሆን በጠቅላላ ኦሮሞ መጥቶ ከሰፈረበት ወይም ከኖረበት ትክክል ነው፣ አማራ ከመጣበት ግን ሌላ ወራሪዎች ወይም ትንኮተኞች መጡ እየተባለ ዛሬ በአማራነትና በአማራ ላይ እንዲሁም ደግሞ በኦርቶዶክስ ላይ የተካሄደው ዘመቻ ቀላል አለመሆኑን በማወቅ ለዚህ ሁሉ ክፍተት እየሰጠ የመጣው በተለይም ደግሞ የተደራጀ ጠንካራ ኃይል ባለመኖሩ ምክንያት መሆኑን ቅድም አስፋው ተናግሮታል። አሁንም ከዛ ባሻገር በየቦታው እንደተፈለገ እየተመጣ ከተለያዩ ኦሮሞ አካባቢዎች አዲስ አበባ የራሷን ከንቲባ መርጣ ለማስተዳደር አቅም እንደሌላት በማስመሰል ከሌላ ቦታ በውሰት እያመጡ የአዲስ አበባውን ነዋሪ የሚጨቁኑ እና የሚያፍኑ እየመጡ ሰውን በአጥር እየዘለሉ ወስዶ ለእስር የሚዳርጉ ሰዎች ምን የቱን ያህል የተደራጀ አካል ካለመኖሩ የተነሳ መሆኑ ከግምት ውስጥ ሊገባ ግድ ይላል። ከዚህም ባሻገር ደግሞ አዲስ አበባም ቢሆን ራሱን ተደራጅቶና አደራጅቶ ለህልውናው ለመብቱና ለነፃነቱ ህጋዊነትን በተመለከተ መንገድ በኃይል የመጡትን ሰዎች የማገድና ትክክል አይደላችሁም ብሎ ደግሞ በውስጡም ለሚንቀሳቀሰው ለባልደራስ ፓርቲ በእስክንድር ነጋ ለሚመራውና አብረውትም ለሚታገሉት ወገኖች ድጋፍ በመስጠት አንድነትና ኢትዮጵያዊነት በሚንጸባረቅባቸው ማናቸውም የትግል አቅጣጫዎች በአብሮነት ቆሞ ህልውናውን ከፍ ለማድረግ በሚያስችል የትግል መስኮች መሳተፍን የመሰለ መልካም ነገር እንደሌለ ከወዲሁ ለመጠቆም እንሻለን። በአማራ አካባቢ ደግሞ የሚታየው ነገር ስንመለከት አማራው በአሁኑ ሰዓት አደጋ ተጋርጦበታል። ትላንትና ዘርፈ ሳይሆን ታግለ ማርከ የወሰድከውን መሳሪያ ለራስ አድርገ የተባለው የአማራ ወገን ፋኖ ራሱ ያንን ተቀብሎ ህይወቱን ገብሮ ነፍሱን አሳልፎ ሰጥቶ አጥንቱን ከስክሶ የወሰደውን መሳሪያ የማስፈታት ዘመቻ ብቻም ሳይሆን ፋኖን ለመከፋፈል የሚደረገውን ሴራ በተመለከተ ባለፈው ያደረግናቸው ውይይቶች በደንብ በዝርዝር የተነገረበት ስለሆነ ለመደጋገም አንፈልግም። ግን አሁን የተጻፈው የ52 ገጽ የመበታተንና የመንግስትን ጥያቄ ወደ ቀበሌ ደረጃ በተደራጀ መንገድ ወስዶ ፋኖ መታፈን እንዲችል ለማድረግ የሚሰሩ ሴራዎች እጅግ አደገኛ ስለሆነ የአማራ ህዝብ በተጠናከረ ድርጅት፣ በተጠናከረ መሰባሰብ፣ በተጠናከረ መናበብና መገነዛዘብ የራሱን ህልውና ጠብቆ ለተቀረውም የኢትዮጵያ ህዝብ መሆን እንዲችል ፋኖን ልጁን መጠበቅ እንዳለበት ከወዲሁ ስንጠቁም ይህንን ኢትዮጵያዊነትን ያነገቡ ሰዎች ሁሉ እንዲህ ላለው ዓላማ በያሉበት በመንቀሳቀስ ማንኛውም ለእውነት የሚታገል ወገን የመወንጀሉ ጉዳይ ፈጽሞ እንዲያበቃ በማድረጉ ሂደት የሚኖራችሁ ሚና አጉልታችሁ መጫወት እንደሚገባችሁ ከወዲሁ ለማሳሰብ ስንሻ፣ ለውጤቱም እናንተ ባለቤት ሆናችሁ ፍትው ብላችሁ ወጥታችሁ የድል አድራጊ እንደምትሆኑም ተስፋ ከወዲሁ በመቋጠር ነው።
ከዚያ ኳን እንግዲህ አሁን እዚ በሰሜኑ አካባቢ የአማራን ግዛት ላለመልቀቅ በህገ መንግስቱ ይወሰናል የሚባለው የወልቃይት የጠገደ ራያ የዋግና የሌሎችም የአማራ ግዛቶች በጉልበት የተወሰዱት ፖለቲካዊ ውሳኔ ተሰጥቶ ትግራይ እዛ ውስጥ አይኑር የሚል ማንም ሰው የለም። ነገር ግን አንድ ሰው በአገሩ በማናቸውም ቦታ ሰርቶ የመብላት መብቱ የተጠበቀ መሆን ሲገባው ወልቃይትና ጠገደን ነጥቆ ለትግራይ ህወሓቶች ለማስረከብ የሚደረገው ሴራ ስራ ላይ እየዋለ በመምጣቱ ያንንም በጥንቃቄ የራሱን ጦር አምጥቶ ከግንባር አስፍሮ የአማራ ልዩ ኃይል ማስወጣቱ ጉዳይ ነገ በጦርነት ተሸንፈን ቦታውን ይዘዋልና ውሳኔ ይሰጥ የሚል አይነት ነገር በህዝብ ድምፅ ለማምጣት እየተሞከረ ሲሆን የህዝብ ድምፁ ጉዳይ በጣም በጣም የተንኮለኞችና የመሰሪዎች መፍትሄ አፈላለግ ዘዴ መሆኑን ከወዲሁ ለመጠቆም እንሻለን። ምክንያቱም በ1972 ዓ ም ህወሓቶች የአማራን ግዛት ወደ ራሳቸው በጉልበት እየከለሉ የሚገነጠሉ ከሆነ ከውጭ ዓለም አቀፍ ወሰኖች ጋር ወይም ድንበሮች ጋር የሚያገናኛቸውን ለማግኘት ሲሉ የሚሰሩት ተንኮል መሆኑ ታውቆ ሳለ በዛን ጊዜ አምጥቶ ከ1.2 ሚሊዮን ያልተናነሰ የራሳቸው የጦር ጉዳተኞችንና ሌሎችንም ወንድማችን የሚሆኑትንም ትግሬዎችን አምጥቶ በሰው ቦታ የግድ ያስቀመጧቸው ስለሆነ እነኚህ ከመሰረታዊ ሁኔታው ተነስቶ የአማራ የወልቃይት የጠገደ ህዝብ ቁጥርን 2 እጥፍ ወይም 3 እጥፍ የሚበልጡ በመሆናቸው ህዝበ ውሳኔ ይሰጥ የሚለው ራሱ በድምፅ ብልጫ ሰበብ ሰልቅጦ ለመብላት የሚደረግ ሲሆን፣ ካልሆነም ደግሞ በፌደራል መንግስት ስር ለጊዜያዊ ሁኔታ ሽግግር እንዲሆን ይሄ ውዝግብ የሚታይበት አካባቢ ይኑር በማለት አሳልፎ የፌደራሉ ስርዓት ለህወሓት ወያኔዎች አሳልፎ እንዲሰጥ የሚደረግ ሴራ መሆኑን አማራው ጠንቅቆ ተገንዝቦ፣ በሌላ በኩል ደግሞ በህገ መንግስቱ ውሳኔ ይሰጣል የሚባለው ይህ አቅም ያጣ ደካማ አገኘው ተሻገር የሚባለው በህገ መንግስቱ መሰረት ነው ውሳኔ የሚሰጠው የሚለው ህገ መንግስቱ ልሻሻል የሚችለው አማራ ያልተሳተፈበት ይሄ አደገኛ የሆነ ከፋፋይና ዘረኛ ህገ መንግስት በሁሉም ክልሎች ሲጸድቅ ብቻ ነው ነው የሚለው። ለመጽረቅ ደግሞ ከ2/3 ድምፅ በላይ ማግኘት አለበት ነው የሚለው። ይሄንን ስራ ላይ ለማዋል ደግሞ በምንም አይነት የማይቻል መሆኑ እየታወቀ የአማራን ጥያቄ በተለይ በኮሎኔል ዶክተር ደመቀ ዘውዱ አማካኝነት የሚካሄደውን የአማራን ማንነት አስመላሽ ኮሚቴ ስራውን እንዲሁ ከንቱ አድርጎ ለማስቀረት አብይ አህመድ ራሱ ሄዶ ጉዳዩን ለመከታተል የሄዱትን ሰዎች ላለማነጋገር ተጸይፎ እንደተዋቸው የሚታወቅ ስለሆነ አማራ የራሱን መብት ተደራጅቶ በራሱ ጉልበት በራሱ ኃይል ህብረቱንና ጥንካሬውን አደራጅቶ ፋኖን በማስቀደም መምራት ስላለበት የዚህ የአማራ መሪ ድርጅት አስፈላጊነትን በተመለከተ እዛ ላይ ሀሳብን እንድትሰጥ አሁንም አስፋ ወደ አንተ ተመልሻለሁ። በጣም አመሰግናለሁ። ጥሩ ሀሳብ ነው ያመጣኸው። ዋናው መሪ ርዕሳችንም አንዱ የአማራ ድርጅት የመሪ እጦት የሚለው መነሻው ምንድን ነው? የአማራ ፖለቲካ ችግሩ ምንድን ነው? መሪ ድርጅት ሊወጣለት ያልቻለበት ምክንያትስ ምንድን ነው የሚለውን አማሮችን በደንብ ሊያጠኑት ይገባል። ችግሩን ከመሰረቱ አጥንተው ካላገኙት በስተቀር አሁንም ቁርጠኛና ትክክለኛ የአማራን ስነ ልቦና የያዘና የአማራን ችግር ሊፈታ የሚችል ሀቀኛ የአማራ ልጅና የአማራ ድርጅት ሊፈጠር አይችልም። መሰረቱ ምንድን ነው ብለን ስናይ እኔ የምረዳው መጀመሪያ ቲፒኤልኤፍ ጫካ ውስጥ በነበረበት ጊዜ ዋና ጠላቴ ብሎ የሳላቸው አማራ የሚባለውን ድርጅትና ኦርቶዶክስ የሚባለውን ክርስቲያን አጠፋለሁ፣ እነዚህም በዋናነት ያስቀመጡ በመሆናቸው 1983 ወደ ስልጣን እንኳን ሲመጡ ሌሎችን የብሔር ብሔረሰቦች ፖለቲካ ፓርቲዎች ሲሰበሰቡና ሽግግር መንግስቱን ሲመሰርቱ አማራ የሚባል ትልቅ በሀገሪቷ ውስጥ ከሁለተኛው ከፍተኛው የህዝብ ብዛት ያለው አልተወከለም። ይሄም ቲፒኤልኤፍ ለአማራ ከነበረው ጥላቻ አማካኝነት እና ጠላቴ ብሎ ካለው አኳያ ተደራጅቶ አማራን ራሱ አማራ ራሱን ችሎ አማራ ነኝ ብሎ መጥቶ በሽግግር መንግስቱ ውስጥ እንዲሳተፍ አልተፈቀደለትም ነበረ። ወይንም ከልክሎታል፣ ቴክኒካሊ ልትለው ትችላለህ። ወይንም በራሱ አማራ የሚለው አስተሳሰብ በኢህአዴግ እና በማህበረሰቡ ውስጥ ያለው ትርጉም የተለየ ነበር። ምክንያቱም እነ ፕሮፌሰር መስፍንም እነ መንግስቱ ኃይለማርያምም በአጠቃላይ ያልተስማሙበት አንድ ነገር አለ። ኢህአዴግ የሳለው አማራ ሁሉንም አማራ ይሄው አማርኛ ተናጋሪውን እንደ አንድ ገዢ መደብ አድርጎ የሳለበት ነበረ። እነ መንግስቱ ደግሞ ደገኛና ቆለኛ በሚል ይዞታል። በአንዳንድ አካባቢዎች ደግሞ ክርስቲያንና ሙስሊም፣ እኔ ከሙስሊሞች ጋር አብሬ በምኖርበት ጊዜ አዲስ አበባ ውስጥ ሰዎቹ እናንተ አማራ ነው የሚሉኝ፣ ሙስሊሞቹ አብሬያቸው ማድጋቸው ባለፈው ተናገርኳቸው ሙስሊሞች ስልጤዎች ጋር አብሬ አድግ ነበር እና እናንተ አማራ ነው የሚሉኝ፣ እኔ ኦሮሞ ነው። እና የዚህ አይነትም ስያሜ የነበረው በመሆኑ ከዚህ ስያሜ ጋር 83 ሲመጣ አማራ የሚባለውን አካል እንደ አንድ ብሔር ስብስብ ሊገኝ አልቻለም። ያ ከመሆኑ አንጻር ኢህአዴግ ራሱ ግራ ገብቶ ደንግጦ ገዢ መደብ አማራ የሚባለውን ገዢ መደብ በራሱ እንኳን የፈጠረው ድርጅት እንደ ኦህዴድ ቀጥቅጦ የሰራው በማጣቱ ብአዴን የሚባለውን ኢህዴን የሚባለውን ድርጅት ነው በቃ አንተ የአማራ ድርጅት ተወካይ ነህ ብሎ መጀመሪያ ሰየመና አማራ ለሚባለው ድርጅት ማህበረሰብ ለጠፈለት ያንን ተለጣፊ። እነ ታምራት ላይኔ እንኳን አማራ ነው፣
እነ በረከት ስምዖን ኤርትራዊ የሆኑ ሌሎችም ኦሮሞዎች ነበሩበት። እነዚህም በሙሉ ይህንን የሚባለውን ኢትዮጵያዊ ድርጅት ወደ አማራነት እንዳለ ቀየረው። ምንም ውስጡ የአማራነት እንትን ኤንቲቲ የሌለው ማለት ነው፣ የሌሎች ዘር ወይም ብሔሮች ስብስብ የሆነውን ድርጅት። ስለዚህ አማራ ከ1983 ጀምሮ የኔ ነው የሚል በእውነት ለአማራ የሚታገል ትክክለኛ ድርጅት ሳይኖረው ፎርጅድ በሆነ በተሳለለት የፑፔት ፓርቲ መመራት ተጀመረ። ስለዚህ እነዚህ ሰዎች የሚፈልጉት ስልጣን ነው። የአማራ ሕዝብን ወክለው ስልጣን ላይ ተቀምጠዋል። የግል ፍላጎታቸውን እና ገንዘባቸውን እና ሙሳናገሪ ያካብቱበታል። በዛ ማህበረሰብ ስም የፈለጉትን ያስራሉ፣ የፈለጉትን ይገላሉ። ስለዚህ ለአንድ ግለሰብ የሚያስፈልገውን ስልጣን በሙሉ በአማራ ስም ምስለኔ ሆነው ሲጠቀሙበት ቆዩ። ከዛ በኋላ ይሄንን የሚባለውን ብአዴን አደረጉት። ብአዴንም ያው እንደዛው እንደሆነ በድን ድርጅት ሆነው አንድም ቀን ለእውነተኛው አማራ በተለይ ከአማራ ውጭ ሆኖ ስለሚገደለው ስለሚሞተው አማራ የማይጨንቀው ምክንያቱም አማራ አይደለም ድርጅቱ። በዚህ ምክንያት ነው አማራ ከመነሻው ጀምሮ እውነተኛ የአማራ ልጅ እንዳይፈጠርና አማራን በአማራነት ነው። ሁለተኛ ቅድም ያልኩ ስለንቦና አማራ አስተሳሰቡ በሊቃኑ የአማራ ሊቃኑ ጭምር በጎጃሜ፣ በጎንደሬ፣ በመንዜ፣ በሸዋዬ፣ በምናምን ተባብሎ በወለዬ ተብሎ በዛ ስለነበረው ውስጥ ነው ዘሩንና ማንነቱን ስትፈልገው ሄዶ የሚቀረቀረውና ያ አስተሳሰብ ስቲል በአሜሪካም አሁን እዚያ እንኳን ብትሄድ ግማሹ በጎንደሬ የተደራጀ አለ፣ የወሎ ማህበሬ ብሎ የተደራጀ አለ፣ ሸዋ ብሎ ተደራጀ። ይህንን የአማራ ድርጅት አንድ ላይ እዚያ ወደ 10 የሚሆኑ የአማራ ድርጅቶች አሉ እዚያ አሜሪካ ላይ ተሰባሰቡ ስትላቸው ከነሱ ውስጥ ማንኛው ጎንደሬ የሚባለው አንዱ ጎንደር ምሁር ከመራው ነገሩ በሙሉ ጎንደርኛ ይሆናል፣ ወይ ደግሞ ወሎዬ ከሆነ ነገሩ ሁሉ ወሎዬ። እንደዚህ አይነት ስሜትና እንትን ውስጥ ያለ አስተሳሰብ በመሆኑ አንድ አማራ እንደ አማራ ሊቀበለው የሚችለው የራሱ የሆነ አይደንቲቲ መቀበል መቻል አለበት። ለምሳሌ 1983 ጀምሮ አማራ ብሎ ኢህአዴግ የሰጠው ስያሜ ጎጃሜ መሆንክ ጎንደሬ መሆንክ አማራ አማራ ነኝ ብለህ አሁን አማራ ነኝ ማለት ተጀምሯል አይደለ? እንደ አማራ እንደ አንድ ብሔር ሁሉ በአንድ ስምና ውስጥ ጎጃሜነቱን እና ሌለው ፋኖንም ስታየውን እንደዛ ነው ተደራጅቷለሁ። የወሎ ፋኖ፣ የጎጃም ፋኖ፣ የወሎ የሸዋ ፋኖ እንደዛ መባል የለበትም ብለናል ባለፈው። አንድ ፋኖ መሆን አለበት። ስለዚህ መለስ ዜናዊ አማራ ብሎ በክፋትም ይሁን በምን ኤሪያውንና ካርታውን ዴኒሌት አድርጎ የሰጠህን ክልል ትልቅ ክልል ሰጥቷል። በአጋጣሚ አሁን ይህነው ኦሮሞማ እየሸራረፉ ሊወስዱ የሚመክሩትን ያዘው። አማራነት የሚለውንም እንደ አንድ ብራንድ ያዘው። በቃ ብሔር አድርገው ውሰደው፣ እንደ አዲስ ተቀበለው ነው የምለው። የዚህን ጊዜ ነው እውነተኛ አማራ ሊመጣ ይችላል። ለምሳሌ ልውሰድልህ፣ በዚህ ደቡቡን ውሰድ። ደቡብ የስንት ብሔር ብሔረሰቦች ስብስብ ነው። ኢህአዴግ ለእያንዳንዱ መብት መስጠት ስላቃተውና የብሔር ብሔረሰቦችን መብት መተግበር ሲያቅተው በአንድ ከረጢት ውስጥ ከተተና በአቅጣጫ ደቡብ አላቸው። በኋላ ግን ደቡቦች ምን ሆኑ? ራሳቸውን ደቡባዊ አይደንቲቲ ፈጠሩ። ደቡብ የምትለው በራሱ ይሄ ኮንሶ፣ ወላይታ፣ ሲዳማ ምናምን፣ ስልጤ፣ ጉራጌ የምትለው በሙሉ ራሱን ጨፍልቆ ደቡብ ነኝ ማለት ጀመረ። የራሱን አይደንቲቲ ፈጠረ። ስለዚህ አማራ ነኝ የሚለው ድርጅት ከአነጋገሩ ከደቡቦች በተሻለ አንድ ሊያደርገው የሚችል በቋንቋ በባህል ተቀራራቢ ነው ጎንደሬው ከጎጃሜው ከምናምን። ስለዚህ ይህንን ስነ ልቦና እንደ አንድ አማራነት አሁን ተቀብሎ መያዝ መቻል አለበት ነው። ይሄ ጎንደሬ ምናምን የሚለውን አስተሳሰብ መተው አለበት። ስለዚህ ያን ካላደረገ በስተቀረ አይተሃል፣ ላገኘው ተሻገር በተካሄደው ጦርነት ውስጥ ጎንደሬውን ጀግና አድርጎ ከእንትና ጋር ከማን ነው ከታማኝ ጋር ያደረገውን የስልክ ልውውጥ ካሰማ ምን ያህል የዘረኝነት እንትን የታጨቀ መሆኑን አማራ በምትለው ውስጥ እንኳን መንደርተኛነት፣ ጎንደሬነት፣ ወሎዬነት፣ ሾዬነት እንዳለ የምታየው ነገር ነው። በዚህ በእነዚህ ችግሮች ውስጥ የታጨቀ በመሆኑ ከመካከሉ አንድ ሰው ለማውጣትና መሪ ድርጅት ለመፍጠር አማራ እንደዚህ አይነት ችግር ገጥሞታል። ዛሬ ግን እያንዳንዱን አማራ አንድ አማራ ሊያስደርገው የሚያስችለው ሁሉንም አማራ ተብሎ በተገኘበት ወሎዬ፣ ሸዋዬ፣ ጎንደሬ ሳይባል የሚገደልበት የሚታረድበት ስርዓትና መንግስት ስለመጣ አማራ ሳትወድ በግድ አንድ አማራ ትሆናለህ ማለት ነው። ስለዚህ ከእንደዚህ አንድ አይነት አማራ ስነልቦና ዛሬ የመጣው ማን ውስጥ ነው ብትለኝ፣ ፋኖ አንድ አማራ ነኝ ብሎ የአማራን ስነልቦና ይዞ መጥቷል። ስለዚህ ፋኖ ውስጥ ነው ከዚህ በኋላ እኔ የምጠብቀው የአማራ ልዕልና፣ የአማራ ፓርቲ፣ የአማራ ትልቅ ጠንካራ ሊመጣ የሚችለው። ባለፈው እነ ዘመነ ካሴ ነግሬያቸዋለሁ። አጠቃላይ ጉባኤ አካሄዱ የፖለቲካል ዊንግ እና የፖለቲካ አይዲዮሎጂን የሚያራግብ እና የፖለቲካ ስትራቴጂ ዲዛይን የሚያደርግ አስተሳሰብ በኤሊቶችም ይሆናል። ፋኖ ሲባል ወጣት ሽማግሌ ብረት የያዘ ብቻ አይደለም።
ኤሊቶችም፣ ኢንጂነሮችም፣ ዶክተሮችም እነዚህ አሜሪካ ያላችሁትም በሙሉ ፋኖ ነኝ ማለት ትችላላችሁ። ስለዚህ በፋኖ አስተሳሰብ ውስጥ መጥታችሁ የራሳችሁን አንድ አይነት ስነልቦና ያለው የአማራን ስነልቦና ሪዲዛይን ሪዲፋይን አድርጋችሁ መያዝ መቻል አለባችሁ። ከዛ በኋላ ነው አማራ እውነተኛ ሆኖ ለሀገር ለኢትዮጵያ ለራሱ ለሚቆረቆርለት አማራም ሊቆም የሚችለውን ፓርቲ እና ድርጅት ይዞ መውጣት የሚችለው። ከዛ ውጪ በድሮ አስተሳሰብ የሚሄድ ከሆነ አሁንም ጠንካራ የአማራ ድርጅት መፍጠር አልተቻለም። ለምንድን ነው አብን ስኬታማ መሆን ያልቻለው? ተነሳና ለተወሰነ ጊዜ የአማራ እውነተኛ ታጋይ ተብሎ ትልቅ ግምት ተሰጠው። እኛ እንኳን በህብረ ብሔራዊነት የምናምን ሰዎች በሙሉ አማራ እንደ አማራ ሲደራጅ ትልቅ ድጋፍ ሰጠነው ለአብን። ለምን? እየደረሰበት ካለበት ብሔራዊ ጭቆና እና መገለል እና መገደል አኳያ ራሱን ለመከላከል ሲል አማራ በአማራነቱ መደራጀት አለበት ብሎ እውቅና ብንሰጠው፣ እነዚህ ግን ልክ እንዳልኩ ወሎዬና ምናምን እንደገና ደግሞ አማራ ሆዳም አማራ ብለው ፕሮፌሰር ያስቀመጡትን ያ ስነ ልቦና በገንዘብ በስልጣን የሚሸቀጡ ሰዎች በመሆናቸው ከዛ በኋላ ስልጣን የግል እንትንን ስቴተስ ስታገኝ ህዝብን አሳልፈ መስጠት እንደ አብን ያለ እነ ብርሃኑ ነጋ እንኳን ይውተሉ ድሮም ስልጣን ነበረ የሚፈልጉት። አብን ግን እየታረደ ያለ እየተገደለ ያለ ህዝቡን ቁጭ አድርጎ ገዳዩ ከሆነ ሽመልስ አብዲሳ አብይ አህመድ ካለ መንግስት ላይ ወንበር ወስደህ ለዛች ለማትረባ ወንበር ራስን ሰጥተህ የአማራን ጥቅም አሳልፈ መስጠት ማለት አማራን ከአብይ ጋር መልሶ ማረድና መግደል ነው። የኢትዮጵያዊነት ድምፅም ሆነ እኛ እንደ ኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አብን ይፈርሳል፣ ኢዜማ ይፈርሳል፣ እነዚህ በሙሉ የአንድ የተቃውሞ ፖለቲካን ሀሳብ ወይንም ልዕልና ተገቢ ነው በማይባል መልኩ ከገዢ ፓርቲ ጋር ወንበር ወስደው ለገዢውን ፓርቲ ለማስመረጥ የሚተጉ ወገባቸውን አስረው በደንብ ወገባቸውን እስር አድርገው የቴክኖሎጂ ሚኒስትር ሆኖ የትምህርት ሚኒስትር ሆኖ አገልግሎ ድጋሚ አብይን ለማስመረጥ መስራት ማለት ነው። እንደዚህ ነው የሆኑት። ለዚህ ነው ስለዚህ አብንም ሆነ ለአማራ የማይጠቅም ድርጅት ሆኖ የወጣውና ዛሬ ሽኩቻ ውስጥ የገባው ዋና መሰረታዊ የሆነ ምሰሶውን የምንለውን የፖለቲካ ድርጅትን የራስን አላማ ተፎካካሪ ሆነ ለህዝብ እያሳየ ቀጣይ አሸናፊ የሆነ ለመውጣት ትሰራለ እንጂ ፓርላማ ቢገቡ ጥሩ ነበር። ብርሃኑ ነጋ የፓርላማ ወንበር ቢቻረውና ቢሰጠው ትክክል ነው ብለው ሚኒስትር መሆን ግን አሁንም በኢትዮጵያ ህዝብና በኢትዮጵያ ደም ላይ እስከዛሬም በሱ ስም እሱን አምነው በተከተሉት በሞቱት ኤርትራ በረሃ ባለቁት እሱን አምነው በተከተሉት ሰዎች ላይ ደም ላይ እንደመቀለድ አድርጌ ነው የምወስደው። ከፕሮስፐሪቲም ሆነ ከማንም ላይ የገዢውን ፓርቲ ስልጣን ተረክቦ ስልጣን ላይ ኢትዮጵያን አገለግላለሁ ማለት አይቻልም በፍጹም። ኢትዮጵያ ህዝብ ሊመርጥ ይገባል ነው ብለው። ስለዚህ አብንም የዚህ አይነት እጣ ፈንታ በመሆኑ ነው የአማራን ትግል ወደኋላ የከተቱትና አማራ ዛሬ ላለበት ታላቅ ችግርና ጦርነትና ድክመት ያጣው። ስለዚህ ቀጣዩ ነገር ከፋኖ ተደራጅቶ ፋኖ ከህዝቡ ውስጥ እጅና ጓንት ሆኖ አሁን ኢህአዴግ የማን ነው ፕሮስፐሪቲ ፓርቲ እያደረገ ያለበትን የመልቀም ሂደት ሊታደጉ የሚችሉ ህዝባዊ አብዮት መቀስቀስ ነው ያለባቸው። እነዘመነ ህዝባዊ አብዮት ነው። ህዝባዊ አብዮት ስትቀሰቅስ ይሄ የሰለጠነው የተደራጀው ለአብዮት በጣም የተዘጋጀና በቂ በመሆኑ አብዮት ስታካሄድ ብቻ ነው ፋኖ ሊተርፍና አማራንም ሊያተርፍ ኢትዮጵያንም ሊያተርፍ የሚችለው። አብዮት ህዝባዊ አብዮት የያዝከውን መሳሪያ ይዘህ ለመግደል ሳይሆን ተሰሚነት እንዲኖር፣ ዝርፊያ እንዳይስፋፋ፣ ሌባ እንዳይኖር አብዮትና አብዮት ራስን የማቆም ኃላፊነት እንድትወስድ ካደረጋችሁ እውነተኛ የአማራ ተወካይ እየተወደ ይወለዳል። አሁንም ባለው ሁኔታ አማራ ሆዳም አማራነትን በመጠየፍ በፋኖ የታየው የበቀደሙ ሽልማት ስነ ስርዓትን መግፋትና እና አብይን ማክሰር አማራ በትግል ስትራቴጂ አንድ ስቴፕ ወደፊት መጥቷል ለአሸናፊነት። መጀመሪያ ሆዳምነትን መጠየፍ ከጀመርክ ከዛ በኋላ ሀቀኛ የአማራ ተወካይ ትሆናለህ። እውነተኛ የአማራ ድርጅት ይመጣል። አማራ ማለት ኢትዮጵያ ነው፣ ኢትዮጵያ ማለትም አማራ ነች ብዬ ልወስደው በምችልበት ደረጃ ያንን ብሔረሰብ ዲፋይን አደርገዋለሁ። ኢህአዴግ የሰጠህን ትልቅ ካርታ፣ ኢህአዴግ የሰጠህን አማራነትህን ያዝና ታገል ከፋኖ ጋር ከህዝብ ጋር እጅና ጓንቱኑ። ህዝቦችም እንዳታስፈሏቸው፣ ሰዓት እላፊ ሲታወጅ አትቀበሉት፣ ናቁት። ማን ነው አብይ አህመድን ካሁን በኋላ የሚሰጠውን መመሪያ የክልሉ ሰው የሚሰጠውን በሙሉ የሚያስገድላችሁ ስለሆነ ፋኖን የሚያስፈሉ ነገሮች ስለሆኑ አትቀበሉት። ህዝብ እንደ ህዝብ አብዮት ማለት ያ ነው። አልቀበልህም ዞር በል ማለት ነው። ስለዚህ የምንም አይነት ሰዓት እላፊ የለም። የስራ ማቆም አድማ መጥራት ትችላለህ። ፋኖ እንዲህ እያደረጋችሁ አሽመድምዱትና ነፃ አውጡ ነው ምለው። በዚህ መልክ ብቻ ነው እውነተኛ የአማራ ድርጅት ፈጥኖ ሊወጣ የሚችለው። አመሰግናለሁ። ጥሩ አመሰግናለሁ። እኔም ውድ ተመልካቾቻችንና አድማጮቻችን እንግዲህ የዝግጅታችን መቋጫ ሰዓት ስለደረሰ ከዚሁ ከውይይታችን ጋር በተያያዘ
በተለይ የኦህዴድ ብልጽግና በሚገኝበት የዘረኝነት አስተዳደር ስር ህግንና የበላይነትን ማንጸባረቅ ከቶሆኑ የሚቻል ካለመሆኑ የተነሳ ለመብትና ለነጻነት የምታደርገውን ትግል የኢትዮጵያ ህዝብ በአጽንኦት ማድረግ የሚገባ መሆኑን ከወዲሁ በአክብሮት እናሳስባለን። ይህንንም ለማለት የፈለግንበት በምንም አይነት በህገ መንግስቱ ነፃ የፖለቲካ ፓርቲዎች ውድድር አለ ቢባልም በነ ብርቱካን ሚደቅስ አማካይነት ምንም አይነት ጥፋት ሳይሰሩ ለወያኔ ኦህዴድ የወያኔ አሽከር ለሆነው ለኦህዴድ ብልጽግና ተቃዋሚ የሆኑና የህዝብን ስሜት ማሸነፍ ይችላሉ የሚባሉ የፖለቲካ ፓርቲዎችን እንደነ ሰማያዊ ፓርቲ አይነት የኢንጂነር ይልቃል ጌትነትን ፓርቲዎች ብርቱካን ሚደቅሳ በራሷ ስልጣን ስትሰርዝ እንደነ አብይ አህመድ አሁን ዛሬ ጠቅላይ ሚኒስትር ሆናል የተባለ መንግስቱ ራሱ የአብይ አህመድ መንግስት ህገወጥ መንግስት መሆኑን በደንብ ወቁ። በራሱ የፖለቲካ ፓርቲ ወደ ህብረተሰቡ ገብቶ ፕሮግራሙን አስረድቶ ከሌሎቹ የሚሻልባቸው ነጥቦች አምጥቶ በምርጫ ያሸነፈ ሳይሆን ከራሱ የኢህአደግ መዋቅር ውስጥ ራሱን አውጥቶ እንደገና ደግሞ ብቸኛ ተጠሪ ሆኖ ህወሓትን ቀንሶ አጭበርብሮ ያንኑ የኢህአደግን አላማ ይዞ የተመረጠና ከተመረጠ በኋላ በህገወጥ መንገድ ከተመረጠ በኋላ እንደገና የራሱን ጠቅላላ ጉባኤ ሲያካሄድ ወይዘሪት ብርቱካን ሚደቅሳ ጆሮዋ ዳባ እንዲለብስ አድርጋለች። በዚህ በኦህዴድ ብልጽግና በዘረኛው አገዛዝ የሚታዩትን ግፎችና በደሎችን ከምርጫው ስርዓት አንጻር ልክ በአብን ላይ እንዳደረገችው ለማድረግ አቅ አንሷታል። ይሄ የሚያሳየው ያው እንግዲህ ኃላፊነትን ተሸክማ ከኃላፊነቷ ስር አጎንብሳ እንደ ቋጥኝ ከብዷት መሬት ላይ ወርዳ የተኛች መሆኑን እና ለጥቅም የተገዛች መሆኗን ስለሚያሳይ በዚህ ሰዓት ጠንካራ መሪ የፖለቲካ ድርጅት ለህዝብ ብቅ ማለት ስለሚገባ መላው የአማራ ህዝብ የእሱ ወገን የእሱ ልጅ ሆኖ ዳር ድንበሩን ለማስከበር የሚታገለው እና በአጥንቱም በደሙም ዋሽቶ የሀገር መከላከያ ሰራዊቱንም ከአደጋ ያዳነውን አሁን መንግስት እንደ ጠላት የፈረጀውን እና አሳልፋችሁ ስጡ እያለ በእናንተ አካባቢ በተለያዩ ቦታዎች ስብሰባ እያካሄደ የሚጫወትባችሁን ይህንን የብልጽግና ብአዴንን ወይም የብልጽግና አማራ የሚባለውን አገዛዝ ወግድ ከኛ ፊት በማለት ለእናንተ ሊመች የሚችል መሪ የመፍጠር ፋኖን የመደገፍና ያላችሁ ምሁራን በያላችሁበት መክራችሁ የአማራ ብሔረተኝነት ለኢትዮጵያ አደጋ ሆኖ ፈጽሞ ታይቶ ማያውቅ በግድ በራሱ ላይ ጥቃት ሲመጣበት ለመከላከል የቆመ የአማራ ብሔረተኝነት እንጂ የሌላውን ግዛት ነጥቆ ወስዶ የራሱ አድርጎ ሰልክቶ አያውቅም። ሌሎች እየመጡ ይሰለቅቱታል እንጂ ከላይ በትግራይ ከታች በቤኒሻንጉል ጉሙዝ ከዛም አልፎ ደግሞ በኦሮሚያ በኦሮሙማ አላማ በሚያራምዱ ሰዎች መሪነት እየተጎዳና ህልውናው እንዲጠፋ እየተሰረበት ስላለ ውድ የአማራ ህዝብ የአንተን ልጆች ፋኖዎቹን ተንከባክበ የበለጠ ተጠናክረ የራስን መሪ ድርጅት ፈጥረ ለዚህ ደንገጡር ለሆነው የብአዴን ብልጽግና ራስን ሳታስገዛ ህልውናን እንደበፊቱ አረጋግጠ ለኢትዮጵያ የምትቆምበትንና ደጀን የምትሆንበትን ስርዓት እንድትገነባ ከወዲሁ እያሳሰብንና መልእክታችንን በአክብሮት እያደረስን አንድ የመጨረሻ ማሳሰቢያ፣ ክቡር ፕሮፌሰር አስራት ወልደየስ ያረፉበት 23ኛው የሞት ዓመት ዛሬ እየተዘከረ ስለሆነ ያረፉት በ1991 ዓመተ ምህረት ግንቦት 6 ቀን ስለሆነ 23ኛው ዓመታቸው እየተዘከረ በመሆኑ የኚህን ታላቅ የአገር ዋርካና አድባር የመብት ተከራካሪ ነፍስ እግዚአብሔር ከአጸደ ገነቱ ያስቀምጥልን በማለት ዝግጅታችን እንግዲህ በዚህ ይጠናቀቃል። ሀሳባችንና መልእክታችን ለሁሉም እንዲዳረስ ውድ ተመልካቾቻችን ላይክ፣ ሼር እና ሰብስክራይብ ማድረጉን አዘንጉ። በቀጣዩ ተመሳሳይ ዝግጅት እስከምንገናኝ ድረስ በቸር ይቆየን። አመሰግናለሁ። በረከትንም አፈወርቅንም